አለና ይገባሉ ነበር እንደምን አውቃለሁ Hi guys, welcome ብያለሁ። በእውነቱ ዛሬ አንድ ለየት ታላቅ እንግዳ ይዤ መጥቻለሁ። ከሚኒሶታ አቶ መኮንን ይባላሉ። በኢትዮጵያ ጉዳይ እንደማንኛችንም ሰዎች የሚጨነቁ የሚጠበቡና ስለ ሀገራችን ጉዳይ መስማት ማስተማር የሚፈልጉ ስለሆነ ዛሬ እኔ በመሰጣቸው የፖለቲካ ወይም የሀገራችን ጣፋንታ ምን መሆን አለበት በሚለው ነገር እንደማንኛውም ሰው በፌስቡክ የሚከታተሉኝና እሳቸውም ደግሞ ስለ ሀገራቸው የሚመኙት ቀን ምኞታቸውን በተለያየ ጊዜ ያወሩኝ ስለነበረ አንድ ስርዓት ለመገንባት እንግዲህ የህዝብ አመለካከት ባህሪ ለውጥ ስርዓት መለወጥ ሳይሆን የህዝባችን የባህሪ ለውጥ መለወጥ አለበት ብሎ ከመያምኑት አንዱ ናቸው አቶ መኮንን። እንግዲህ ለማህበረሰባችን ያገራችን እጣፋንታ እንደማንኛውም ሰው ስለሚያስጨንቃቸው እስኪ ለፌስቡክ ተከታዮቼ የራሳቸውን ሐሳብ እንደ አንድ ኢትዮጵያዊ የምን ለበል ሲዳማ ቤት ተወላጅ ሲዳማ ያው ይሄ መንግስት ነው ሲዳማ ማለት እኛ ሲዳማ ኦኬ የሲዳማ ቤት ተወላጅ ሲዳማ ስተት ነው በመሰረቱ ሲዳማ ማለት ራሱ ንቻለ ስተት ነው እሱ ስተት አለው ግን አሁን ምን እንበለው ያን ያካ ሲዳማ ነኝ እኔ ሲዳማ ቤት ተወላጅ ስለዚህ ሲዳማ ነኝ ሲዳማ መሬት የደጋ መሬት ማለት ነው ደጋ ኦኬ በሲዳማኛ ቋንቋ ሲዳማ መሬቱ አንዱ ሲዳማ ነው አንዱ ደግሞ ወንዶ ቦለለት ነው ከፋል እስኪ አቶ መኮንን ለኔ የፌስቡክ ተከታታዮቼ ኦንላይን ብዙ ሰው እየተከታተለ ነው ሐሳብ እየጻፈ ነው የኢትዮጵያ ጣፋንታ ምንድነው ለርሱ እስኪ የሚያዩት ምን ይመስልኔ እግዚአብሔር መቼም አንዱ ነገር እኔ የምወደው ነገር ምንድነው እግዚአብሔር አምላክ ኢትዮጵያን ከእስራኤል ይልቅ የቅርብ እንደሆነች ይናገራል እግዚአብሔር ቃል ስንመለከት እስራኤል ከእስራኤል ኢትዮጵያን አቅርቦ እግዚአብሔር እንደሚወድ ይናገራል የት ነው የሚናገረው አሞጽ 9:7 ላይ አሞጽ 9:7 ላይ እናንተ እስራኤላውያን ለኔ እንደ ኢትዮጵያ ልጆች አይደላችሁም ነው ይላል እንጂ እናንተ ኢትዮጵያውያን ለኔ እንደ እስራኤል ልጆች አይደላችሁም አይል ስለዚህ ለኔ እስራኤል ልጆች እንደ ኢትዮጵያ ልጆች ናችሁ ይላል ማወቅ ምን ማየት ምን ይችላል አንደኛ ኢትዮጵያ እስከዛሬ ድረስ ያቆያት የተዋጋላት እግዚአብሔር ነው ብዙዎች ሊያጠፋት ሞክሯል ጣሊያኑን ከባቅሙ ተዋግቶ 7 ጊዜ ነው ተሸነፈው ስለዚህ አሁን እምነቴ ምንድነው ነክ አግሬሲ ወጣ በደርግ ጊዜ ደርግ ሊወርቅ ስለ ነው ወጣው እና ምንድነው ማየው አሁን ያሳሰበኝም ትልቁ ጉዳይ ይሄ መንግስት ወደድንም ጠላንም አሁን እንደሚወርቅ እኔ አውቃለሁ እንጂ ምክንያቱም ደርግ ጊዜ ነው ሲወርቅ ወደዚህ አግሬን ጥዬ ስመጣ ልክ ሚዞ ምጨብጦ የጠፋበት ሰዓት ላይ ነው ወጣሁት አሁን ኤግዛክትሊ ይሄ መንግስት በቀጥታ ወደድንም ጠላንም መሄዱ እንደማይቀር በደንብ አውቃለሁ ግን ዋናው ያሳዘነኝ ምንድነው የኢትዮጵያ ህዝብ አንዱ ይሄን እናገርለታል አንዱ ይሄን እናገራል አሁን አንዱ እናገራልና ይሰማል እንጂ የጨበጠው ነገር የለም ይሄ መንግስት አሁን ነገ ጥሎ ቢሄድ አገራችን ካያስ ነው የምትሆነው ይሄ ደግሞ ይሄ መንግስት ራሱ አሁን ያለው መንግስት ያቀደው እቅድ ነው ከጣሊያን ጋር ያደረገ ያለው የፋሽዝም ስርዓት ነው እና ይሄ ፋሽዝም ስርዓት አድርጎ ኢትዮጵያ መጨረሻ ላይ እንድትጠፋ ከያስ ወራ እንድትጠፋ ኢትዮጵያ የምትባለው ስሙ ራሱ እንድጠፋ መጀመሪያ አስቀድሞ ያወጡት ፕላን በባንዲራችን ላይ ተመልከተ የጣሊያን ኤር ፎርስ ፋሽዝም ስፒር ነው ኮከብ ነው ብሎ ቁጭ አደረጉት
ያ ማለት የቻልከውን ያህል እንሱን የገደል ልክ ጣሊያን ፕላን እየገደል ከቻልከውን ሂድና ማመጨረሻ ላይ ልቀቅ ከዛ በኋላ ኢትዮጵያ ተጠፋለች ዝም ከያዝ ነው የሚሆን ይሄ ፕላናቸው ስለዚህ ያ ከመሆን እኛ ኢትዮጵያውያን አንድ ደም አንድ ዘር ነን ብዙ ጊዜ ትንተናውስ መግባት አሁን ሰዓቱን ባይኖር ዘራችንም ደማችንም ጠቅላላ አንድ ነን ስለዚህ አገራችን እንዳትጠፋ እኛም እንዳንበታተን አንድ ስራ ጠብጠን መጠበቅ አለብን እኔ አሁን ለህዝቡ ለምናገር ነው ፈልግ አቶ መከነ እርሶ በደርግ ጊዜ የደርግስ የመንግስት ሰራተኛ ነበሩ ደርግ ሲወርቅ ነው ወደዚህ ሀገር የመጡት ልክ ሊወርቅ ስለ አሁን ኢትዮጵያ ውስጥ የዘር በደል ነው ያለው የህዝብ በደል ነው ያለው ብለን ነው ይሄን ፍርሃት እንመታገለው ይሄ ፍርሃት ከገባ ሰዓት ጀምሮ ኢትዮጵያ ህዝብ በርግጥ አልነቃም አንደኛ ደርግ የሚያንገሸግሽ መንግስት ነው የደርግ ፍርሃት እጅግ ያንገሸገሸው ህዝብ ነበርና ይሄ ሲመጣ at least ለውጥ ይመጣል ብሎ ሰው ይሄን ያለ ይሄንን መንግስት ሪጀክት አላረገው የመጀመሪያ ፋሺዝም ስርዓት ከጣሊያን ቀጥሎ በአገራችን ላይ ወደቀው ይሄ መንግስት ነው አንደኛ በትክክል ጣሊያን ያደረገው ነው ያደረጉት እነዚህ ሰዎች ጣሊያን 6 ክልል ነው ያደረገው እነዚህም 9 ክልል ነው ክልል በአለም ላይ በኢትዮጵያ ውስጥ ብቻ ነው የተደረገው እንደገና ህግ ጽፎ ህግ ጽፎ ኢትዮጵያ መብትን መጥፋት ይችላልች የሚለውን አንቀጽ 39 ነው ጻፈው ያ እንግዲህ እስከዛሬ ድረስ ኢትዮጵያ ሳትፈያ ያቆየው እግዚአብሔር ነው እንጂ እነሱ ኦሬዲ አንቀጻቸው ውስጥ አስገብተውታል ስለዚህ ኤግዛክትሊ ጣሊያን ያደረገው ነገር ነው ያደረገው ያሉት በባንድራችን ላይ የሚያስቀምጡት ያ ኮከብ ነው ብለው ያስቀምጡት ስፒር ነው which is was winter ነው በደንብ አይታችሁ ሁለት ነገር ነው ያጋጠሙት እንደዚህ እና ያ የጣሊያን ፋሺስት ኤርፎርስ የተጠቀመው ነው እና ያደረጉት ነገር በሙሉ እንደራሳችን ሰዎች ሳይሆን ኢጣሊያን ካደረገው በላይ ነው ያደረጉት ለወደፊት ኢትዮጵያ የሚጠቅም ነገር ሳይሆን ለወደፊት ኢትዮጵያ የምትጠፋበት ፕላን ነው የተሰራው አጠቃላይ እንደገቡ የኢትዮጵያን አንቀጽ 390 ቪ በመጣስ ባርበራችን ነው ዘቁት አንቀጽ 390 ቪ የሚናገረው ኤርትራ ከኢትዮጵያ የምትለይ ከሆነ የአሰብን ወደብ ለኢትዮጵያ አሳልፋ መስጠት አለባት ይላል። ኤርትራ must cede the port of Aceh to the Ethiopian. እና ያንን በፍጹም አሽጋ እኛ ፖርቱን አንፈልግም ብሎ መለስ ዜናዊ ራሱ የኛን ባህር በር ነው የዘጋብኝ ጀመረ። ከዛ በኋላ የተደረገው ነገር እኔ ኢትዮጵያ ሄጃች አለ ሰማይና ምድር የመሬቱ የመንገዱ መለወጥ የቢልዲንጉ መለወጥ በአጠቃላይ አይቻለሁ ግን የህዝቡ ኑሮ ሳይ ማን መኪና ለነዳበት ነው ማን ህንጻ ሊገነባ ነው ማን እንደሚገነባም እኮ ህዝቡ አቀን የህዝቡ ኑሮ እጅ ከሰማይ ከእጅ የወጣ ደረጃ ደርሶ ነው ያየሁት የህዝቡ ኑሮ መሬት ነው የአግሪቶን ህንጻው ከተማ ሳይ ሰማይ ደርሷል እዚህም ሀገር እኮ አሜሪካ ውስጥ አገር ያላቸው ሰዎች ቀስ በቀስ ተጨርሷል እንጂ ድሮ ስመጡ ይሄ ለምሳሌ ወዳጅ መስሎ ነው የመጡት ሰዎች ነጮቹ አሁን ሀገራቸውን ሲወስዱ ወዳጅ መስሎ ነው ግን ቀስ በቀስ እነሱ እየተሸማቀቁ ከውስጥ ከውስጥ እያለቁ አገሪቷ ይኸው አሜሪካ ዛሬ የምትደርስ የደረሰች ደረጃ ለወደፊትም ኢትዮጵያ ህዝብ ያለው እድል ፋንታ በዚህ ከቀጠል እንደዚህ ነው የምንሆነው መንግስት ባሪያ ሆነን የመጨረሻ መንግስት ባሪያ ሆነን ነው የምንቀረውና ህዝቡ አሁን ነቅቷል ይሄ የእግዚአብሔር ስራ ነው ኦኬ አቶ መኮንን እንግዲህ ወደፊት እንሄዳለን አንድ መጽሐፍ ጽፈዋል እርሶ አላሳተሙም ስለ ኢትዮጵያ እጣዊ ፋንታ ወደፊት የሚለው አይነት የሚመስል ግን ኢትዮጵያ አሁን ካለው ፍርሃት እጅ ካመለጠች ምን መሆን አለባት አሁን ልክ እንደ ብሔር በተደራጀ ነው መልኩ ነው በመንደር በጎሳ በጉጥ በአካባቢ የምን አገር ብለን ምን ኖረው ወይስ ኢትዮጵያ አንድ ራሷን የቻለች አገር ሆና እንደ ማንኛውም ህዝቦች ህዝብ በእኩልነት ተከብሮባት የሚኖሩ አገር ነው አሁን ፍርሃት ከወደቀ
ወያኔ ስርዓት ይወርቃል ብለን ካመንን ከወደቀውን ራሱን የሚመስል ስርዓት ነው የምንተካው? ህዝብ ምን አይነት ስርዓት ነው የሚመኘው? በርሰው ይታው ኦኬ መስፍን ስርዓት እንግዲህ ስርዓት ስትል ስርዓት በአለም ላይ ሁለት ብቻ ነው። ይሄንን ስርዓት አሁን መንግስት ፖለቲካ ድርጅቶችና በጣም የተማሩ ዶክተር ፕሮፌሰር የሚባሉ ሰው ለህዝብ አይናገር መናገር የማይፈልግ ምስጥሩን አይናገር አይናገር ኦኬ። ምክንያቱም ስርዓት በአለም ላይ ሁለት ብቻ ነው። አንዱ ፌደራሊዝም ነው። ፌደራሊዝምን የሚከተል አገር አሜሪካ ብቻ ነው። የጥሎ ያለው ዩኒተሪ ጋቨርንመንት የሚባለው ሴንትራሊዝም ነው። ሴንትራሊዝም ወይም ዩኒተሪውን የሚከተለው መላው ዓለም ነው። ከአሜሪካ ውጭ ያለው በሙሉ ሴንትራሊዝም ነው የሚከተለው። እንግዲህ ለእኛ ለኢትዮጵያውያን ምርጫ ሁለት ነው። ወሳኙ የኢትዮጵያ ህዝብ ነው። እኔ ጻፍኩት እዚህ ላይ ምርጫ መጀመሪያ እንደ ማንኛውም የዓለምን አካሄድ ስርዓት ጻፍኩና ህዝቡን ጠይቄያለሁ። ሀሳብን አካፍያለሁ። ለእኛ የሚያስፈልገን ለኢትዮጵያ ህዝብ ካሁን በኋላ ኢትዮጵያ ህዝብ ለዲሞክራሲ ከታገለ ከመንግስቱ ንባጅ ጀምሮን በ1958 ጀምሮ ነው የታገለው። ግን ማንም ሀጃክ እየተደረገ ለዲሞክራሲ ሊበቃ አልቻለም። ስለዚህ አሁን ማድረግ ያለበት ሀሳቡን ሰጥቻለሁ። አንዱ ፌደራሊዝም ነው፣ አንዱ ሴንትራሊዝም ነው። የኢትዮጵያ ህዝብ እዚህ ጽፍ ያለው በአለም ላይ ያለው ህዝብ አሁን ተነጋግረው ለምሳሌ መላው ኢትዮጵያ ህዝብ ክርስቲያን፣ እስላም፣ ሃይላንደርስ፣ ሎውላንደርስ፣ ኖርዘርስ፣ ሳውዘርስ፣ የኢትዮጵያ ሴቶች ማህበር፣ የኢትዮጵያ ወጣቶች ማህበር፣ መላው የኦሮሞ ድርጅት የተባለው በሙሉ ከኦኤልኤፍ እና ከቲፒኤልኤፍ በስተቀር እንደገና የኢትዮጵያ ቀድሞ የኢትዮጵያ ኤርፎርስ ወርልድ ማህበር እንደገና ኢትዮጵያን ሚዲያ አክቲቮች በሙሉ እንደገና መላው ኤዱኬተርስ እና ዶክተርስ ፕሮፌሰርስ የሚባሉ ተባብሮ በዚህ በሁለቱ ምርጫ ዙሪያ መሰለፍ አለብን። ጊዜ የሚሰጥ ነገር አይመስለኝም። የኢትዮጵያ ህዝብ በቸርች ደረጃ በኮሚኒቲ ደረጃ ምርጫችን ካሁን በኋላ ፌደራሊዝም ነው ካለ ሴንትራሊዝም በእጅ ጥቆማ ቸርች በመስጊድ በሁሉም ሃይማኖቶች ያማከለ ማለት ነው። ሁሉ ጠቅላላ ይሄ ድርጅት አይደለም። ይሄ ሐሳባም ድርጅት አይደለም። በቸርች ብሎ ስለጠቀሱ ቸርቾች አሉ፣ እስላም አለ፣ ወጣት ድርጅት አለ፣ ሴቶች አሉ። ይሄ አሁን ለኢትዮጵያ የሚጨነቁ ወንድሞች እህቶች በሙሉ አሉ፣ ሚዲያ አለ፣ ፖለቲካ ድርጅቶች አሉ፣ ጫካ ገብቶ የሚዋጉ አሉ። በሙሉ ሐሳቡ ሴንትራል ነው የሚያዋጣን፣ ፌደራል ነው የሚያዋጣን፣ የአሜሪካ ሲስተም ነው የሚያዋጣን ወይስ የቀረው የዓለም ሲስተም ነው የሚያዋጣን? ምርጫ መጀመሪያ ምርጫ ማድረግ አለብን። ለዛ ከየት ነው ይሄ ምርጫ? እዚህ ዳያስፖራ ያለው ነው በረሃ ያለው ነው ወይስ የነገ ወያኔ ትወርቃለች ብለን እንመን? እንግዲህ እንዴት ተወርቃለች እሱ በኋላ እንመለስበታለን፣ ሌላ ጊዜ እናወራበታለን። እንደው እድል ቀርቶን የኢትዮጵያ ህዝብ ለቅሶ አበቃ ተብሎ ስርዓት ከቦታ ላይ ቢነሳ ይሄንን የርሶ ሰነድ በዶክተሮች በፕሮፌሰሮች በፖለቲካ ሰዎች ተከልሶ ተቀንሶ ተጨምሮ ነው ህግ ሆኖ የሚወጣው ወይስ ይሄ ሐሳብ ራሱ ከየት ነው መነሳት ያለበት? ይሄ እንግዲህ ዶክተር ፕሮፌሰር የሚያስፈልጉ ጉዳይ አይደለም። ተንኮል ለመጨመር ካልሆነ በስተቀር ህጉ እኮ ተጽፎ ቁጭ ያለ ምሳሌ ነ በሞዴል ማንም በራሱ ቋንቋ በራሱ ህዝብ አካባቢ ለራሱ አርጌን ተወስዳ ሞዴል አርጌ እንዲትወስድ ሁለቱም ቁጭ ብሏል። ሴንትራልም ቁጭ ብሏል፣ የአሜሪካ ሲስተምም ቁጭ ብሏል። እኔ አሁን እዚህ የጻፍኩት የ120 ገጽ ጻፍኩት 121 ገጽ ነው ጻፍኩት። የ120 ገጽ የጻፍኩት አንደኛ ሌሮችን ጽፍ ያለው እርስ በርሳችን እስከዛሬ ስህተት የምንናገራቸው ነገሮች አሉ። ህዝቡ ስህተቱን መጀመሪያ ማንነታችን አንደርስታንድ እንዲያደርግ ሌሮች ጽፍ ያለው። ከዛ ቀጥሎ ደግሞ ስርዓቱን ጽፍ ያለው። ስርዓቱ ሁለት ነው። ከሁለቱ ውስጥ ሌላ ፕሮፌሰር አያስፈልግም፣ ዶክተር አያስፈልግም። ፕሮፌሰሩም ዶክተሩም ተማሪውም ያልተማረም ቀርቦ መነጋገር ብቻ ነው የሚያስፈልገው ነው ህዝቡ ከህዝብ ጋር። ህዝቡ በአጠቃላይ ወሳኔ በዚህ ቦታ ይመቸናል፣
በዚህ ከተማ ይመቸናል በዚህ ከተማ ይመቸናል ብሎ ቦታውንም ይወስን ህዝብ ነው ቀርቦ ምናጋገረውም ህዝብ ነው ዶክተር ፕሮፌሰር አስፈልግ ይሄ ዶክተር ፕሮፌሰር የሚያስፈልገው ይመራል ነው ብቁ ነው ብሎ ዲቤት ለማድረግ ህዝቡ መጀመሪያ ስርዓቱን ከመረጠ በኋላ አሁንኛ እኔ ሞዴል አድርጌ ጻፍኩት የአሜሪካ ስርዓት ሞዴል አድርጌ ነው አሜሪካ ስርዓት ሞዴሉ ማለት ስርዓት ህግ ምን እንደሆነ ሁለት አመት በላይ እዚህ የተቀመጠ ሰው ያውቃል ምንም ማስረዳት አስፈልግም ምንድነው ይሄ ፕሬዝዳንት የሚመርጠው ህዝብ ነው ገቨርነር የሚመርጠው የክፍለ ሀገር አስተዳዳሪ የሚመርጠው ህዝብ ነው የአውራጃ አስተዳዳሪ የሚመርጠው ህዝብ ነው የወረዳ ተጠሪ የሚመርጠው ህዝብ ነው የቀበሌ ሊቀመንበር የሚመርጠው ህዝብ ነው ሰዎቹ የተመረጡ ሰዎች ስራውን መስራት ወይም አቀበላሹ ጉቦ ተበልቶ ከተባለ የሚያባረረው ህዝብ ነው የሚቀጥረው ህዝብ ነው የሚያባረረው ህዝብ ነው ህግ የበላይ ነው ይሄ እንግዲህ የበላይ ነው ከህዝብ በላይ ነው እንደገና ከህዝብም ከህግም በላይ ደግሞ መንግስት ነው በታች ያለው ይሄ የአሜሪካ ስርዓት ነው ስለዚህ መንግስት ለህዝብ ይታዘዛል ለምንፈልገው ህዝብ የሚመራው መንግስት ነው አዎ መንግስት ለህዝብ ታዛዥ ነው ምክንያቱም ህዝብ ነው ፕሬዝዳንት የሚቀጥረው ህዝብ ነው ፕሬዝዳንት የሚያባርረው ምክንያቱም ጥሩ ከሰራ ጨምሮ ለስምንተኛው ስምንት አመት እንዲገዛ ይመርጣል የእያንዳንዱ ፕሬዝዳንት እድሜው የምርጫ ጊዜው አራት ነው እዚህ ያው አሜሪካ ሞዴል ስለሆነ ምንም እኔ ማብራሪያ መስጠትም አስፈላጊ አይደለም ይሄ ተጽፎ እነ ጃፈርሰን ነው ይሄ እንግዲህ ለአሜሪካ ህዝብ መጀመሪያ የጻፉ ሰባ ሰዎች ናቸው የመሰረቱት የመጀመሪያ ቸርማን እንኳን ማን ነው ፕሬዝዳንት ሆን ጆርጅ ዋሽንግተን ጆርጅ ዋሽንግተን ስድስተኛ ክፍል እንኳን አልጨረሰ ሰው ነገር ግን እጅግ አባታችን ተብሎ እስከ ዛሬ ትናንት ያለፈው መስከረም 229ኛ ዓመታቸው ነው ይህንን ስርዓት ያከበሩ ምክንያቱም ይሄ ስርዓት ፍራሽ አንጥፈን መተኛት ማለት ነው በሰላም ያኖረናል ኢትዮጵያ ውስጥ የሚያስፈልገው ይሄ ስርዓት ነው ፍራሽ አንጥፈን ተኛ ይሄ ለምሳሌ አማራ ነው ይሄ ኦሮሞ ነው ይሄ የሚትለው ነገር የለም ያ አሁን እንግዲህ ይሄን እርሶ የሚሉትን ስርዓት በአማራ እና በኦሮሞ ፖለቲከኞች ብቻ እንደዛ አይነት ስርዓት መገንባት ይቻላል ምክንያቱም በሚዲያም በምንም ስንሰማ አንዱ የኦሮሞና የአማራ ሽኩቻ አለ ሁለተኛ ደግሞ የዛችን አገር ጣፋንታ እንወስነው እኔ ነኝ የሚል ሁለቱ ብሔር ተወላጆች አሉ በአሁኑ ሰዓት ከረልት አሁን የምናየው በርሶ የሲዳማ እይታ ውጪ ሆነው ኢትዮጵያ በዛ አይነት አመለካከት አዲስ ለውጥ አዲስ ምዕራፍ ተቀጥላለች ብሎ ይገምታሉ እርሶ በጻፉት ወረቀት ውስጥ? እኔ በጻፍኩት ውስጥ ምንድነው መስፍን ሞዴሉ ጠቅላላ የአሜሪካ ሲስተም በአሜሪካ ሲስተም ውስጥ አንደኛ አሁን እኛ ትራይብ እንላለን ትራይብን የፈጠረው እንግሊዝ ነው ከኢትዮጵያ በስተቀር ትራይብ የሚባለውና ኢትዮጵያና አፍሪካዎች አገሮች ውስጥ ትራይብ የሚባል ነገር አላጠፈትም ዌስተርኖች በሙሉ ትራይብ የሚባለውን አጥፍተውታል አሜሪካም አጥፍተዋል ብሔር ማለት ብሔር ብሔረሰብ የሚባል ነገር የለም ምክንያቱ አንደኛ እንግሊዝ ነች የፈጠረችው ብሔር ብሔረሰብ የሚባል ነገር ሁለተኛ ትርጉሙም ያልሰለጠነ ህዝብ ማለት ነው የኮሎናሊዝም ሴንቲመንት ነው ስለዚህ አሜሪካ አንድ ቁጥር ያጠፋችው ትራይብ የሚባል ነገር ነው ያጠፋችው እኩልነት ካለ አዎ ምክንያቱም አንደኛ አሜሪካ ውስጥ ትራይብ የሚለውን ቃል በምንድን ነው ተኩት በኮሚኒቲ እና በፒፕል ነው የተኩት ፒፕል ማለት ይችላል ኮሚኒቲ ማለት ይችላል ትራይብ ግን አትልም አሜሪካ ውስጥ እንደሆነ ሌላ ዌስተርን ሀገር የጠፋ ቃል ነው ምክንያቱም ያለመሰልጠን ነው ለእኛ ለምን አስፈለገ እንግሊዝ ኦልሬዲ ለአፍሪካ ህዝቦች አስቀምጠዋል ተከፋፍለን እንደ ባክቴሪያ እርስ በርሳችን እንድንባል ነው ትራይብ እያል እኔ እናንተ አንተ ሜቢ የት ነው የተወለድከው ለምሳሌ ንገረኝ እኔ ወደ ሸዋ ውስጥ ነው ሸዋ ውስጥ ነው እኔ ስዳሞ ነኝ እንግዲህ ስዳማ አትበለኝ ምክንያቱም ስዳማ ውስጥ የማይወደው ነገር ነው አሁን የፋሽዝም ስርዓት ውስጥ የመጣ ቃል ነው ስዳማ አይደለም ስዳማ ማለት የደጋ መሬት ነው እንጂ ስዳሞ ህዝብ አይደለም ኦኬ ስለዚህ ስዳማን ራሱ እንደ ብሔር አትቀበለ ኖ ምክንያቱም ስዳማ ማለት የደጋ መሬታችን ነው እንጂ ብሔራችሁ አይደለም ብሔራችን አይደለም ብሔራችሁን በምን ትገልጸዋለህ አንተ እኔ ቤተሰቤን ነው ሲዳሙ ቤተሰብ ነው
እንጂ ብሄር የሚባል ነገር የለም። እኔ አመለካከት ብሄር የሚባል በኢትዮጵያ ውስጥ የለም። ማጆሪቲ የሚባል ቃልም በኢትዮጵያ ውስጥ የለም። ማይኖሪቲ የሚባል ቃልም በኢትዮጵያ ውስጥ የለም። ምክንያቱም እኛም በስጋ እንገናኛለን። አባታችን አንድ ነው፣ ደማችን አንድ ነው። ስለዚህ ለአንድ ብሄር ማለት ቤተሰብ ብሄር ማለት አትችልም። ብሄር የሚባለው አሜሪካ ውስጥ አለ፣ ጀርመን አለ፣ ጁሽ አለ፣ የተለያዩ ብሄረሰቦች ኢትዮጵያ አለ፣ ጃፓን አለ፣ የተለያዩ ብሄረሰቦች አሉ። ግን ኢትዮጵያ ውስጥ የለም። እኔ እንግዲህ ምሁር አይደለሁም። እርስዎ ጽሑፍ ጽፈዋል፣ እየተማሩ ነው፣ ወደ ወረቀት እየሰሩ ነው፣ ፔፐር እየሰሩ ነው። ትልቅም የዛ ሀገር እውቀት አሉት። ሌሎች ምሁራኖች ኬት አምጥተው ነው ብሄር ብሄረሰብ እንዲህ ብሎ በፖለቲካ ርዕዮተ ዓለም ውስጥ እንደ አንድ አገር ገዢ አድርጎ ሊያስቀምጡት የቻሉት? እነዚህ የተማሩ ሰዎች የሚማሩት የተለያየ ትምህርት ቤት ነው። እኔ የሚገርመኝ አንዱ እሱ ነው። እዚህም ጠቅሻለሁ፣ ከፌርነስ ከማጣት ይሁን ወይም ለምሳሌ ፌርነስን በአማርኛ ምን ብዬ ልግለጽ? ቅንነት፣ ቅንነት ከማጣት ይሁን ወይም ተለምዶ አድርጎ ሌላው ሰው ይቀየመኛል ብሎ እውነት መናገር ፈርቶ ይሁን ወይም ሻይ ፈርቶ ይሁን፣ እኔ እሱ የማይገባኝ ነገር ነው። ብዙ ጊዜ የእኛ ምሁሮች እውነትን እያወቁም ፊት ለፊት መናገር አይፈልግም። ለምን እንደሆነ አላውቅም። እውነት መናገር ህዝባችን ይጠቅማል እንጂ ህዝባችንን አይጎዳም። በኢትዮጵያ ውስጥ ይሄ ሁሉ ስህተት፣ ይሄ ሁሉ ዝብርቅርቅ የተማሩ ሰዎች ሲናገሩ እፍረት እንኳ ስሜት አይሰማቸውም። ለምን? ግማሹ አውቆ ነው እነው ብዬ ነው የሚገምተው፣ ግማሹ ሳያውቅ ሜይ ቢ ዝም ብሎ ህዝብ ከላለማስቀየሜ ያደረገው ይመስለኛል እንጂ ይሄ ሆነ ተብሎም የተደረገ አይመስል። ከልምድ ትራዲሽናል ይሻላል ብሎ የሚያደርጉትም እንጂ ሳይንቲፊክ አይደለም። ሳይንቲፊክ ብንወስድ ኢትዮጵያ ውስጥ የቤተሰብ ልዩነት ሊኖረን ይችላል። ምክንያቱም 85 ቋንቋ ስላለ ቤተሰብ ላይ ነው ቋንቋ የሚመሰረተው። ከአንድ የዘር ሐረግ ነው የመጣ። አዎ፣ አሁን ለምሳሌ ኦሮሞን ብንወስድ ኦሮምኛ ነው የምናገረው። ኦሮምኛን ስንወስድ የመላው ኢትዮጵያ ሕዝብ ቋንቋ ነው። የስዳምኛ ቋንቋ ነው የራሱ አይደለም። የስዳምኛ ቋንቋ እኛን እናገራል። የሶማሊኛ ቋንቋ እኛን እናገራል። የጎንደር ቋንቋ ይሞተው ጋፋት አለ፣ ጋፋትን ቋንቋ ይናገራል። የጎጃም ቋንቋ ይሞተው አለ፣ ጎጃምን አገውን ይናገራል። የወሎ ቋንቋ፣ የትግራይ ቋንቋ ሞተዋል። እነዚህ አገው ናቸው። አንደኛውን አማርኛ ሀገራችን መጥቶ የገደለው ቋንቋዎች ናቸው። እነዚህ 8 ቋንቋዎች ሞተዋል እዛ ሰሜን አካባቢ። እነዚህ ምንድነው የኩሽ ልጆች ናቸው። ጎጃም ውስጥ ድሮ እኛ ስንማር በጣም ሉዲክረስ ነው፣ ፈረንጆች ሙሉ አስቂ ነገር ነው፣ የሚያስቅ ነገር ነው። ሴሜቲክ በኢትዮጵያ ውስጥ አለ ይላሉ። እሱን ስንማር ነው ያደግነው። ሴሜቲክ ውስጥ በአፍሪካውን ከደረጃ አሁን ከሆነ ሴሜቲክ ያለው ግብፅ፣ ቱኒሺያ፣ ሞሮኮ፣ አልጀርስ፣ ሊቢያ እነዚህ ናቸው። የሴም ዘሮች ናቸው እነዚህ። በአፍሪካ ደረጃ እንኳን ኢትዮጵያ ውስጥ ሴሜቲክ ሊኖር ቀርቶ በፊኖታይፒም በጂኖታይፒም በሚቶኮንድሪያም በሃፕሎታይፒም ቢመረመር ራሱ ኢትዮጵያ ኢትዮጵያ ነው። የኢትዮጵያ ኩሽ ዘር ነው። የእኛ ጀነቲክ ኮድ ነው ማች የምናደርገው። ሴሜቲክ ኮድ ማች የሚያደርግ በትግራይ ውስጥም የለም፣ በጎንደር ውስጥም የለም፣ በጎጃም ውስጥም የለም፣ በወሎ ውስጥም የለም። ሁላችን የኩሽ ልጆች ነን። ስለዚህ ቋንቋ የኦሮምኛ ቋንቋ አሁን ከምባትኛ ነው፣ ሀዲይኛ ነው፣ ሌላ ቋንቋዎች አሉ። እነዚህ አገው ነው። ሁሉም የሶማሊኛ ስዳምኛ ነው። ለምንድነው የተሰካካ? መነሻው ከአንዱ ሜቢ። እኔ ቋንቋ የሚፈጠረው አሁን ኤፍቢአይዎች ወይም የሬዲዮ ኦፕሬተሮች ሰው ማቆን ቋንቋ ይፈጥራሉ። እዛ አካባቢ ትንሽ ስለማቅ ማንም ወታደሩ የማያውቀው አዛዡና ታዛዡ የሚፈታ ኮድ አለ። በቁጥር ሊሆን ይችላል፣ በፂ ኢ በወፍ ቋንቋዎች ሊሆኑ ይችላሉ። እነሱ ናቸው እያደጉ የአንዱ ማህበረሰብ ቋንቋ የሆነው ቋንቋ ራሱ። እኔ ከእርሶ ጋር እርሶም የታሪክ ትምህርት እየተማሩ እያጠኑም ነው፣ ከተለያየ ሰው ጋር ሰምቻለሁ እና የኢትዮጵያ ታሪክ አንድ ቦታ እናንተ ምሁራን ያላገኙት የተቀበረ ቦታ አለ? እንደዛ ነው የማስበው እኔ የተቀበረ። ምክንያቱም ሁሉም ምሁራኖች አንድ አይነት ትምህርት ወይ ዶክተር ሆነዋል፣ አንድ ፕሮፌሰር ሆነዋል፣ አንድ ተብሎ እንሰማቸዋለን። ከእርሶ ጋር የተለያየ ምሁራኖች የሚባሉ የኢትዮጵያ ታሪክ ተናጋሪዎች ጋር ተቀምጬ የማዳመጥ የመስማት እኔ አልተማርኩም፣ ተራ ሰው ነኝ፣ መሀይም ነኝ። ግን ማዳመጥ እችላለሁ፣ ጆሮና አይምሮ እግዚአብሔር ስለሰጠኝ ማለት ነው።
ስሰማቸው ከቀድመ አያት ያልተማሩት ሰምቼ ምሁራኖች ጋር መጥቼ የሰማሁት ታሪክ አንድ የምሁራኖች ያላወቁት ቦታ የተቀበረ ነገር አለ። ስለ ኢትዮጵያ ታሪክ ህዝብ እንዳቅ ህዝብ አንድነት እንዳይኖረው የተደረገ ነገር አለ። እንደዛ አይነት ነገር ሊፈጠር ይችላል? እርሱም መቼም ከሆነ የታሪክ ባለሙያዎች ጋር እርሱም ማይጣጣሙበት ጽሑፍ ስላገኘውኝ ማለት ነው ሲነብር። ልክ ነው መስፍን። እንደውም ይሄ መልስ ከመስጠት በፊት አንተ ያልከው ቃል አለ፣ ማይም ነኝ አልተማርኩም አልተባለ። ምክንያቱም አሜሪካ ውስጥ ነው ያለው። ነገ ዶክተር ልትሆን ትችላለህ። ሞራሌን አትግደለው፣ አንድ ቁጥር እሱ ነው ነው የምመክረው። እና ቀላል ነው። ምንድን ነው ሰው እውቀት ተምሮ እውቀት አገኘ? እውቀት የሚሰጠው እግዚአብሔር ነው። እውቀት የሚሰጠው ከአባቴ ከእናቴ የሚተወርሰው ነው። ይሄ ኢንሄሪትድ ይባላል፣ የሚተወርሰው ነው። ሙያ ደግሞ ተምረ ዶክተር የምትሆነው በከራሴ ጥረት የምታገኘው ሙያ ነው። እሱ ሙያ ማለት አኳርድ ይባላል በእንግሊዝኛ። ተምረ ለፍቴ ላቢ አርጌ ማን ሞኝም ዶክተር ሊሆን ይችላል፣ አንድ ቅል ሰውም ፕሮፌሰር ሊሆን ይችላል። ግን ሰውየው እውቀት አለው ማለት አይደለም። ብዙ ጊዜ ፕሮፌሰር መሆን ማለት ፕሮፌሰር መሆን ትችላለህ። የኛ ህዝብ ፕሮፌሰር ተናገረ ከተባለ እንደ መልአክ ያመልኩታል። ለዛ ቢባ ማይባል ደደብ ሰውም ፕሮፌሰር ሊሆን ይችላል። እንደውም አንድ በጣም ሞኝ የሆነች ሴትዮ አለች፣ እኛን የምታሰም ፕሮፌሰር ናት። ክላሷን እየጣልኩ መሄዳታለች። አላዳምጥም። ምክንያቱም እቺ ሴትዮ የምትናገረው ራሱ ጣ የሚሰጥ ነገር አይደለም። ስለዚህ ሞኝም ፕሮፌሰር ሊሆን ይችላል። ምክንያቱ አጥንቴ የምታገኘው ነገር ነው። ግን እውቀት ምኒልክ የተማረ ሰው አይደለም። የምኒልክን ጭንቅላት ቁጭ ብለህ አስብ። ዛሬ አለን የምንላቸው 1200 ሰዎች ጭንቅላት አንድ ላይ አድርጌ የአንድ ምኒልክ ጭንቅላት የላቸውም። ጣይቱ ተመልኩ፣ ጣይቱ ጭንቅላት እኔ እንጃ። ጣይቱ አሁን በሀገራችን ውስጥ ተክታ እንደሆነች መቼም እግዚአብሔር አንድ ይሰጠናል። የጣይቱ ጭንቅላት ቢለካ መላ የኢትዮጵያ ሴቶች ዶክተር ፕሮፌሰር ከተባሉት የበለጠ ነው። አንዱ የጣይቱ ጭንቅላት አብዲሳ አጋ ተመልከት፣ የተማረ ሰው አይደለም። የአብዲሳ አጋ ጭንቅላት ከማንም ዶክተር የበለጠ ጭንቅላት ነው ያለው። የኃይለ ሥላሴ ጭንቅላት ተመልከት። የኃይለ ሥላሴ ጭንቅላት ብዙ አሁን በስርዓቱ መበደላችን መመልከት የለብን። ስርዓቱ እንደ ስርዓት እንደበደለንም ቢበደለንም የነሱ የግል እውቀታቸው ሲለካ በጣም አሁን ካሉን ምሁራኖች የበለጠ ጭንቅላት ያላቸው ናቸው። ወደዛ እንገባልና ወደ ጥያቄ ልመለስ። የኢትዮጵያ ታሪክ የተቀበረ ነው። እኔ በእንግሊዝኛ ምንድን ነው የሚለው? ዲፕ ካቨር፣ በጣም የተቀበረ ነው። አንድ ሰው ታሪክ ተማሪ የኢትዮጵያን ታሪክ ይሄ ነው ብሎ መናገር አይችልም። ምክንያቱም አንተ የኢትዮጵያን ታሪክ ለኢትዮጵያ በትክክል ያገኘውን ይሄ ነው ብለህ ኤቪደንስ ቤዝድ ለህዝቡ ለመናገር የታሪክ ተማሪም ተመራማሪ መሆን አለብህ። ተማሪ ብቻ ሳይሆን እንደገና ሜዲካል ጭንቅላት ሜዲካል እውቀት የኖረ ያለ ሰው መኖር አለብህ። ዲኤንኤ አሁን እኔ ለምሳሌ ዲኤንኤ ባላቅ ሃፕሎታይፕ ምን እንደሆነ ባላቅ ሚቶኮንድሪያ የሚባለው ምን እንደሆነ ባላቅ የኢትዮጵያ ህዝብ በሙሉ ዘሩ አንድ ነው ማለት አልችልም። እኔ የማውቃቸው ነገሮች ናቸው። እስራኤል ያሉ የኢትዮጵያ የኩሽ ልጆች አሉ። እነሱ የእኔ ዘር እንደሆነ አውቃለሁ። ምክንያቱም የኩሽን ዘር ነው ማች ያደርገው። ሁሉም ተመርምሮ 138,000 ደርሷል። አሁን ተመርምሮ የኩሽን ዘር ነው ማች ያደርጉት እንጂ ሰሜቲክን ማች ያደርገ ህፃን ልጅ እንኳ ዘር ውስጣቸው የለም። ስለዚህ እኛ ሰሜን ኖር ትግራይ ሆን ጎንደር ሆን ጎጃም ሆን 9 ቤተሰቦች ኤርትራ ቁጭ ብለዋል። የኩሽ ልጆች ናቸው። እነዚህ ቤተሰቦች በሙሉ መሰረታችን ኩሽ ነው። ኩሽ በአፍሪካ ውስጥ የካም ታላቁ ልጁ ነው። ያ የኢስት አፍሪካ አባት የሚባለው ኩሽ ነው። እኛ ቤተ መንግስቱ የኩሽ ቤተ መንግስት አክሱም ነው። አክሱም በኩሽ ቋንቋ ሀክሱማ ነው። ሰዎች የሚነግሱበት ቦታ ማለት ነው። አክሱም ማለት ደግሞ ሀኪሳም ወይም ሀኪሱም ማለት ሀኪስ ማለት አንድ ሰው አንግስ ማለት አንግስ ማለት እና ያ አክሱም የኢትዮጵያ መናገሻ ከተማ 7,000 ሊሆን ይችላል። ያ ነው እንግዲህ መሰረቱ። ቋንቋ የሚያውቅ ሰው ነው የሚያውቀው። አሁን ለምሳሌ እግዚአብሔር ሰውን ልጅ በኢትዮጵያ ውስጥ መፍጠሩን የምናውቀው በቋንቋው ነው። አዳም ይላል። አዳም ማለት በኩሽ ቋንቋ ባል ማለት ነው።
heywan malet taking a nap lemsale body lateral sit meleketo begon indemetenya laterally lying laterally body plane the scientific lie bitet lying laterally malet enna soyo indetenya wem hawa yalebet inkilf አባ ማለት ላይ አርጋለሁ ለናፖስ ይጃለሁ በጎን ተኝቼ ናፖስ ይጃለሁ ማለት ከግራ ጎኑ ከዛው ዛው እንግዲህ ሃና ሃዋ ነው ያ ሃዋ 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 እንግዲህ በኩሽቋንቃ ሃዋ ብሎ ነው ተራ እሱ አዳም ነው ባል ማለት ነው ባል ማለት የሁሉም የቤተሰብ አላፊ ባል ቤት ምናምን ነው አዳም እና ለሚመረመር ሰው ፍንጭ የሚሰጠው እሱ ነው አሁን አርኪኦሎጂስቶች በትንሽ ፍንጭ ነው ብዙ ነገር እየቆፈሩ የሚያገኙ ለሚመረመር ሰው ፍንጩ አሁን ጥሩ ፍንጭ ነው አዳም ማለት ባል ማለት ነው ሐዋ ማለት ከእንቅልፍ ሲነቃ አገኛው ሴት እንግዲህ እግዚአብሔር ስም ሲሰጥ አሁን እኔ ኦሮሞ ነኝ ብዬ ራሴን ለመግለጽ ቋንቋ ስለቻልኩ ነው ወይ ቤተሰቦቼ ስለነገሩኝ ነው ወይስ ዲኤንኤ ለጥቼ ነው እንግዲህ ቋንቋ እኔ ኦሮሞ ነኝ ብዬ ለመፈቆር ነው ያው የኩሽ ኦሮሞ የኩሽ ልጅ በምርምር ነገር ያው ኦሮሞ ኢትዮጵያ ውስጥ ያለው ህዝብ አሁን በዘር ነው ያለው ያም ተነስቶ እኔ አማራ ነኝ አትንኩኝ እኔ ጉራጌ ነኝ አትንኩኝ እኔ ኦሮሞ ነኝ ምርጥ ነኝ እኔ ትግሬኛ ነኝ ወርቅ ነኝ ይላል እነዚህ ሰዎች ወርቅና ኩሩና ምርጥ ለመሆን አንተ ባልኮ ሳይንስ ተመርምሮ ተለይቷል ኢትዮጵያ ውስጥ እንግዲህ ወሳኙ ፔዲግሪ ነው ፔዲግሪ ሚሆን ማለት ላይን ኦፍ አንሰስተርስ እና ከኔ ጋር አሁን ቢከራከር ማሸነፊያ መንገድ አይኖራቸውም ተሰብስቦ አሁን ምሁር ነው ፕሮፌሰር ነው ተቆረምን ጊዜ የሚጥላቸው ከኔ ጋር ቀርቦ እንደውም ኦፊሻል አይከራከርም መጀመሪያ ደረጃ እኔ እውነት ይዤ ነው መረጃ ይዤ ነው የሚቀርበው ስለዚህ ለዛም እኮ ነው ኢንተርስት ያደረገኝ ምክንያቱም ካንተ ጋር ብዙ ቀናውርቻለሁ እኔ የማቆየው የቤት ጥያቄና አንተ ቤት ሪጀክት አርገ እኔ ማን ነኝ እንድል አድርገኛል መልሰህ አዎ ምክንያቱም እኔ አሁን እኔ ኦሮሞ ነኝ ስላንዱ እንደማያቃቃለሁ እንደዚህ ሰው ግን አንተ አታውቅም ማለት ይከብዳል እኛ በስርዓት ያደግን ሰዎች ነን ሰውየው ምንም አይነት እውቀት በውስጥ እንደሌለው ስለ ኦሮሞ እንደማያቃቃለሁ ኦሮሞ ማለት መላው ኢትዮጵያ ህዝብ ማለት ነው አንተ አሁን መላው ኢትዮጵያ ህዝብ ማለት ኦሮሞ ነው ኦኬ መላ አማራ አሁን አማራ ማለት አሁን ስለ አማራ በደንብ የገለጸው ዶክተር ጌታቸው እዚህ አሁን ኤቫን የሚባል የሚኖር ሰውዬ አለ ፕሮፌሰር ጌታቸው እሳቸው አማራ እንግዲህ አማራ ከአማርኛ በኋላ የመጣ ቃል ነው እኔ በአማራ መንግስት ጊዜ ተወልጄ አደግኩ እኔ አውቃለሁ አማራ ምን እንደሆነ አማራ የሚባለው እኔ በእኔ ተወልጄ ሲያድግ ሸዋ መኳንንቶች ናቸው አማራ የሚባለው ጎንደርና አይነካ ኦሮሞም ሊሆኑ ይችላሉ ሸዋ መኳንንቶች ሊመጣልኝ ነው የሸዋ መኳንንት አማራ ይባላል እኔ ተወልጄ አደግኩበት በአማራ ዘመኔ መንግስት ነው አማራ የሚባለው ጎጃምን አይነካም ጎንደርን አይነካም ወሎን አይነካም አማራ የሚባለው የሸዋ መኳንንቶችን ነው የሸዋ መኳንንት የሚባለው 90% ሰላሌ ነው 90% የኔ ዘሮች ማለት ያንተ ዘሮች ሊሆኑ ይችላሉ ግን ያንተ ዘር ዞሮ ዞሮ የኔም ዘር ነው እኮ ግን የኔ አካባቢ ሰው ነው ያንተ የቅርብ ሰዎች ናቸው እንግዲህ በተለም እኛ በሎካል እንድንናገር ባን ያንተ ዘሮች ናቸው በሎካል አነጋገር የኢትዮጵያ አነጋገር ማለት ነው ግን ዲፕሊ ሳይንቲፊካሊ እውነት ደግሞ ስንናገር የኔም ያንተም ዘሮች ናቸው ሁላችንም ዲኤንኤ ምክንያቱም ዲኤንኤ እንግዲህ ዲኤንኤ ማቴሪያል ያገኘችው የአሜሪካዊት ሮዝሊንዳ የምትባል ሴትዮ ናት ስንት ጊዜ ሲመራመር ሲዝቦች ሲያልቁ ሲተላለቁና እቺ ትልቅ ስራ አሁን ዘር ቀላሉ በዘሪም እንደሆነ የሚታወቀው በዲኤንኤ ነው ዲኤንኤ ማቴሪያል ደግሞ አለው ጄኔቲክ ኮዶች የሚባሉ እና ይሄ ቀላል ነገር አለ የሰው ልጅ ኢቮሉሽን የደረሰበት ከብዙ ዘመን በኋላ ነው እዚህ ኢቮሉሽን ደረጃ ያደረሰ ነው ኢቮሉሽን ሲል ሞኝ ሳይንቲስት አለ ቻርልስ ዳርዊን የሚባል ከዝንጀሮ ሰው ወደ ሰው ተለወጠ የሚል ፉሊ ሳይንቲስት እና እንደዛ ማለት አይደለም ሰው ከራቁትነት ቅጠል መልበስ
ከአንድ መኪና ሲጀምር ሶስት ጎማ ያለው ጀምሮ ነው ኢቮሉሽን ይባላል። የዛን ኢቮሉሽን አደረገ እንጂ ሙቴሽን አይደለም። ኢቮሉሽን ስንናገር ቻርልስ ዳርዊን የሚባለው የተናገረው ሰው ከዝንጀሮ ተለውጦ ሙቴሽን ይባላል በሳይንስ ደረጃና ሙቴት አድርጎ ሰው ሆነ ይላል። ያ ትልቅ ሞኝነት ነው። አንደኛ በሱ ጊዜ ዲኤንኤም አላወቀም፣ አልተጀመረ ኤሌክትሮኒክስ ማይክሮስኮፒ አልነበረ። ስለዚህ በዚህ አይነት ህዝቡን ለማሞኘት ችሏል እሱ ሰው። ግን አሁን ሳይንቲፊካል ሁሉ ነገር ማወቅ ስንጀምር ሰው ኢቮሉሽን አድርጓል። ኢቮሉሽንን ስንመለከት ለምሳሌ ኢትዮጵያ ኢቮሉሽን የተጀመረው በ1931 ዓመተ ምህረት ነው። ያ ማለት ስርዓት የተጀመረ ስርዓት ማለት በህግ በጽሁፍ ህግ መተዳደር የጀመረው በ1931 ዓመተ ምህረት ነው። ያ የኢትዮጵያ ህዝብ የመጀመሪያ ቻፕተር ኢቮሉሽን ጀመረ ማለት ነው። ምክንያቱም ባሪያ ይሸጥና ይለወጥ ነበር የዛን ጊዜ። ጃንሆይ ግን ምንድን ያደረጉት ህጉን በቀጥታ ከአሜሪካ አልወሰዱም። የአሜሪካ ሞዴል አልወሰዱም። የእንግሊዝ ጓደኛም ነበሩ፣ እንግሊዝ ሞዴልም አልወሰዱም። የጃፓን ሞናርኪ ፍጹም አገዛዝ ጃፓን ነበረ። በኢትዮጵያ በዓለም ታሪክ ጃፓን እና ኢትዮጵያ በፍጹም አገዛዝ አንድ ናቸው። ስለዚህ ጃንሆይ በብሩ ዲባባ በሚባለው ሰውዬ አማካኝነት ተገልብጦ ለመጀመሪያ ጊዜ ወደ ሀገራችን በ1931 ዓመተ ምህረት አምጥቶ ባሪያ እንዳይሸጥ እንዳይለወጥ፣ የባሪያ የሰው ልጅ ባሪያ ነጋዴዎች በተከታታይ ተፈልጎ ተይዞ ለእስር ቤት ቀርቦ ጽኑ እስራት እድሜ ልካቸው እንዲታሰሩ ብሎ በአዋጅና በህግ የደነገገው ጃንሆይ ናቸው። ለመጀመሪያ ጊዜ በወረቀት ህግ ኢትዮጵያ ተዳድሯል። ይሄ የኢትዮጵያ የመጀመሪያ ኢቮሉሽን ይባላል። ኢቮሉሽን ከዛ በኋላ ያ ምንድን ነው? ጃንሆይ ትልቁ እንግዲህ ቀጥታ የአሜሪካ ጓደኛ የነ ኬኔዲ ጓደኛ ነበሩ። ፌዴራሊዝም የአሜሪካን ህግ አልወሰዱም። ምክንያቱም ህዝብ የጃንሆይ በላይ እንዲሆን አይፈልጉም። እሳቸው ሰማይ አይዳሰስም ንጉስ አይከሰስም የሚለውን ቡስ በማስቀመጥ ያ እንግዲህ ተመልካቾቼ እንደምትመለከቱት አቶ መኮንን ትልቅ የቅን ውስጣቸው ምንም እውቀታቸውን የማይደብቁ ብዙ የተማርኩባቸው እንደ ሌሎች የቴሌቪዥን ጣቢያ ስቱዲዮቻችን ባያምርም ከለሩ ባይ ቆንጆ አድርገን ባይግራንዱም ባናሳምረውም ግን እንደኔ ስለ አገራችን ዝብርቅርቅ ያለብን የተደበቀ የተለያየ የኢትዮጵያን ታሪክ ለማወቅ አቶ መኮንን በቂ ማስረጃ እኔ ብዙ ትምህርት ተምሬባቸዋለሁ። ዶክተሬትን ይሰጡኛል ብዬ ገምታለሁ ከእሳቸው በተማርኩት። እናንተም እንደምትማሩ ተስፋ ስላደረግኩ ነው ወደ እናንተ አቶ መኮንንን የጋበዝኩት። የጻፉት መጽሐፍ አሉ አላሳተሙም። በጣም እንግሊዘኛው እየተረጎሙ ቢነግረኝም ያው እኔ እንግሊዘኛ አላርጅክት ስላለብኝ ነው እንዳልማር። እሳቸው ግን እየተረጎሙ የነገሩኝ ነገር በጣም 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 ኢትዮጵያን እንደ ኢትዮጵያ በጋራ እንድናስብ የሚያደርጉ የቅንነት አመለካከት ያላቸው ሰው ናቸው። አቶ መኮንን ለረጅም ጊዜ አሜሪካ የኖሩ በዚህ በኢትዮጵያ በህዝቦች ጉዳይ ላይ በጣም ዲፕሊ ጥናት እያደረጉ እየተመራመሩ ያሉ ሰው ናቸው። እንዳሉትም ለታይታ አይደለም ሚዲያ የመረጡት። ትላልቅ ሚዲያ ላይ ቀርበው ፕሮቶኮላቸውን አሳምሮ ከለራቸውን እንትን ብለው መቅረብ ይችሉ ነበረ። ግን የኔን ቪዲዮ ስለሚከታተሉ በይዋህነት ዝም ብዬ እኔ የማወራውን ነገር ትንሽ እውቀት ልጨምርልህ ላግዝህ ብለው ነው ዛሬ ወደ እኔ የመጡትና ብዙ ሰዓት እንግዲህ ብዙ ሰዓት መቆየት አንችልም። ሌላ ጊዜ ዲቴል ባዘጋጁት የኢትዮጵያ እጣ ፈንታ ስርዓትን ቀይረን አምባገነን ስርዓት ለመተካት ነው ወይስ ደግሞ ኢትዮጵያ አንድ ምዕራፍ የተሻለ ዲሞክራሲ የሆነች የዜጎች እኩል ትንፋሽ የምንተነፍስባት አንዱ ትልቅ ትንፋሽ ወስዶ ትንሽ ትልቅ ትንፋሽ የሚተነፍስ አንዱ ደግሞ ትንሽ ትንፋሽ የሚተነፍስባት አየር ያልሆነች ኢትዮጵያን ለመገንባት እሳቸውም የራሳቸውን ለኢትዮጵያኖች የመንግስት ንቃተ ህሊና ያስፈልገናል። ለዛ ንቃተ ህሊና ደግሞ የኛ አመለካከት ለውጥ ያስፈልገናል።
እኛ መለወጥ አለብን። መንግስትን ለመምራት ሁሌ ኢትዮጵያ አራት መንግስታቶች ናቸው አይደል? እስካሁን መንግስቶና ኢትዮጵያ ከተመሰረተች እንደዛ ነው። እኔ በጣም ይገርመኝ በነገራችን መስን እግዚአብሔር አሁንም ኢትዮጵያን ይወዳል ይጠብቃታል። እኔ ይሄን ማቆም እንደነው እኔ አስጨንቆኝ ነው አንተ ጋር ነው። ይሄ መጻፍም አይደለም የኔ መጻፍ የጻፍኩት አለ ቤት አልተታተም ግን ከመጻፌ ውስጥ ኢምፖርታንት ኢምፖርታንት የሆኑትን ነገሮች ሃይላይት አድርጌ ነው ጻፍኩት። መጻፌ ገና አልተታተም። ኦኬ እና ሃይላይት አድርጌ ጻፍኩት። ሃይላይት አድርጌ የጻፍኩት በአሁኑ ሰዓት ህዝባችን መነጋገር አለበት። አንተ በሚትናገረው አንተ የሚትናገረው መስማት ብቻ ሳይሆን ሁሉም ኢትዮጵያዊ ሐላፊነት አለበት። በአሁኑ ሰዓት ቀርቦ የምንነጋገር ይሄ ዝም ብለን አንድ አንዳችን ምንሰማበት ሰዓት አይደለም። ህፃናት ልጆችን እንደዚህ ሲገደሉ ሲጨፈጨፉ እያየን እንባችን በጓዳ እያለቀስን ዝም ምንልበት አይደለም። መፍትሄው ሞልቷል። የዓለም ህዝብ ሰልችቶናል። እኛን ምክንያቱም ሰልፍ በመውጣት አዎ እኛ ብቻ ነን ከአፍሪካ እዚህ ምንጮው አይደል? ምንጮው ውጪ ምንጮው ሌሎቹ ሲጮው አላየ ሰልችቶናል። ደግሞ ምንድነው ለምን አይ አንድ ላይ ሆኖ አይነጋገሩም ነው የሚሉ? ለምን አመላቸው ነው? አዎ ለምን አንድ ላይ መጥቶ አይነጋገሩም? ሲምፕል ነገር ነው። አሁን አንድ ላይ መጥተን እከለ እከለ ማለት ይደል የአንድ ሰው መብት የሚያስከብረው ህግ ይሄ የአንድ ሰው መብት ኦሮሞ አይልም አማራ አይልም ትግሬ አይልም ጉራጌ አይልም የአንድ ሰው መብት መሪን ህግ ነው ይሄ። ለምሳሌ ኃይለ ሥላሴ ያመጡት ህገ መንግስት ነው። ህግ አላሉ። በዓለም ላይ ህገ መንግስት እየተባለ የሚተዳደረው ኢትዮጵያ ብቻ ነው። ህገ መንግስት እየተባለ ህግ ግን የለም። ህግ አይነካም። ህግ ማለት የኢትዮጵያ ያግርታው ህግ ነው። ይሄ የኢትዮጵያ ህግ ነው የሚባል ነገር የለም። የኢትዮጵያ ህገ መንግስት ይባላል። ህገ መንግስት ማለት መንግስት የህግ በላይ ነው። የበላይ ነው። የባለቤቱ መንግስት ነው ማለት ነው። ህዝብ አይደለም። ያ ህግ belongs to government። ስለዚህ ህጉ ለህዝብ ሳይሆን ለገቨርንመንት ነው የሚሰራው የሚያገለግለውና ይሄ የኔ መሳሪያ ነው ማለታቸው ነው። ህገ መንግስት ብሎ ለመጀመሪያ ጊዜ ጃፓንን ህግ ካመጡ በኋላ ህገ መንግስት ያሉ በ1931 ዓመተ ምህረት ጃንሆይ ናቸው። በጃንሆይ ጊዜ ቀጥሎ መንግስቱ የራሽያን ህግ ደግሞ ዲያግራችን ሲያመጣ ህግ አላለም። የኢትዮጵያ ህግ አላለም። የኢትዮጵያ ህገ መንግስት ነው ያለው እሱም ራሱ። ይሄ ሶስተኛ ደረጃ እነዚህ የፋሽዝም ህግ የጣሊያንን ምና አገር ኢትዮጵያ መበታተን ትችላለች የሚል የፋሽዝም ህግ ነው እሱ። ምክንያቱም ጣሊያን አገራችን በገባ ጊዜ የፋሽዝም ህግ ነው ያቋቋመው። ይሄ አሁን ኤግዛክትሊ እነሱ የሚጠቀሙት አንደኛ ስድስቱም ክልል ማለት በፍጹም እንዳያገናኝ አንዱ ከአንዱ እንዳያገናኝ ይሄ ክልል ስርዓት ለመቃወም እንዳታወራ በፍጹም ህዝብ ከህዝብ እንዳይገናኝ በስነ ልቦና ታሪክ ተላያየ። እያንዳንዱ ክልል ይላል ጣሊያን ተጠርነቱ ለሮም ነው። በፍጹም አማራ ክልል ከአማራ ጋር ከሌላ ክልል ጋር አይገናኝም። ምክንያቱም ይሄ በፍጹም የተለያየ ሀገር ማለት ነው። ክልል ማለት በፈለገ ሰዓት አሁን እነዚህ በፈለገ ሰዓት ራሱን ችሎ መውጣት መበታተን የሚችሉ ምሉት ኦሬዲ የነሱ መመሪያ ይዞ ስለመጡ ነው። ይሄ this is a fascism government law። ስለዚህ ክልል አሉ ቁጭ አረጉ ህዝቡ ምስጥሩን አቅም ዝም ማለት ህገ መንግስት አሉ የኔ ማለት ነው የመንግስት ህግ ነው ማለት ነው። ስለዚህ ህገ መንግስት ነው በፈለገ ሰዓት አዋጅ ያወጣ መቀየር መጨመር መብቱ የመንግስት ነው እንጂ ህዝብ ምንም ዋጋ የለውም። ህግ ቢኖር መንግስት አዋጅ ማውጣት አይችልም። ህግ ክልክል በምንም አይነት አመር በአገር ውስጥ አዋጅ አትሰማ። ምክንያቱም ህጉ ያንተ ነው። ህጉ የህዝብ ነው። ህዝብ ነው መሻር የሚችለው ህዝብ ነው። አዋጅም ቢሆን ህዝቡ ቮት አድርጎ ካጸደቀ በኋላ ሚኒስትሮች ምክር ቤት ፈርሞ ለፕሬዝዳንት አድርጎ በፊርማ ይጸድቃል። ያ አሜንድመንት ነው። አሜሪካ ከህግ ውጪ 27 አሜንድመንት አላት። ምክንያቱም አሜሪካ ህዝብ ነው ወሳኝ፣ የህግ ባለቤት ነው ወሳኝ። በህግን ደግሞ በፖለቲካ ድርጅቶች አይጻፍም፣ በመንግስት አይጻፍም። የዲሞክራሲ ህግ የሚጻፈው በህዝብ ለህዝብ ነው የሚጻፈው። ህዝቦች ናቸው ህግ የሚጽፉ። ህዝብ እንጂ ፖለቲካ ድርጅት ቀርቦ እኔ ልወዳደር ብሎ መምጣት አለበት። ያ እኔ ሰሞኑን ዝም ብዬ ሳወራ ከውስጤ ስሜት የምን ነበረ ይሄንን ጋንተ እንደዚህ ሰዓት ነግረኝ ምን መኝ ነበር? መቼ ነው እንደ ጋሪ ፈረስ ጣምደ ነው ጧት ስራ ወተንበት
ፈረሱ ደከመ ብለን ደሞ ከሰዓት ገብተን እንንቀይርበት ህግ ህዝብ የሚመራ መንግስት ነው የምንፈልገው እንለበረ ለካ ህጉም አለ ማለት ነው መንግስትን የሚመራ ህግ መንግስትን ህግ ነው የሚመራ ህግ ደሞ የህዝብ ነው መንግስት ሶስተኛ ደረጃ ይበታች ነው በህግ አሁን በአሜሪካ ውስጥ ኦባማ ከጽዳ ሰራተኛ በታች ነው ስልጣን ጽዳ ሰራተኛ ከኦባማ ይበልጣል አንድ ጊዜ ኤምፒአር ላይ መጥቶ ነበር ቡሽ ነው ጽዳ ሰራተኛ ይበልጣል ተብሎ ቡሽን ጽዳ ሰራተኛ ነው በህግ ምክንያት ቡሽን እዛ የወሰደው ቦት ያደረገው ጽዳ ሰራተኛ ስለዚህ መንግስት ስልጣኑ ከሶስተኛ ደረጃ ነው ህግ የበላይ ህዝብ የበታች መንግስት ደግሞ ከህዝብ በታች ይሄ የአሜሪካ ስርዓት ነው ይሄን ሞዴል አድርጌ ነው እዚህ ጻፍኩት ይሄንን ህዝብ ወይ ሴንትራሊዝም ይሻለኛል አሁን እንግሊዝ ቻይና ህንድ ኢትዮጵያ ይሄ ሁሉም እሱ ሴንትራሊዝም ነው እሱ ይሻለኛል እሱን ይምረጥ አሜሪካ ፌዴራሊዝም ይሻለናል እና ይሄን ወስደን አሁኑኑ መሪ እንምረጥ አሁን ኢትዮጵያ የሚመራ ሰው የላትም ፖለቲካ ድርጅቶች አንዱ ዛላ ግን እኛን እንደ ኢትዮጵያ ህዝብ እንደዚህ ተቸገረ ብሎ እንደ ኃይለ ሥላሴ አምስት ዓመት ኃይለ ሥላሴ ውጭ ወጥቶ እንደ ተንከራተተ ሚንከራተቱልን ሰዎች ህዝቡ ተነጋግሮ ኤግዛይል ጎቨርንመንት አሁን መምረጥ ያስፈል ይቻላል ዩናይትድ ኔሽን አክሰፕት ያደርጋል ህዝባችን እየሞተ ነው ስለዚህ ህዝቡ አንደኛ ህጉን ቦት ማድረግ አለበት ሴንትራሊዝም ወይ ፌደራሊዝም አንድ ቁጥር ደረጃው ይሄ መሆን አለበት ይሄ ካለፈ በኋላ ህዝቦች በኮንቲኔንታል ኮንቬንሽን ተጠራርተው 500 ሺህ የሚሆን 1 ሚሊዮን ህዝብ ይምጣ ይሄንን መጀመሪያ ይምረጥ ወይ ፌደራል ይምረጥ ወይ ሴንትራል ይምረጥ ሶስት ህግ የለም ባለም ላይ ሁለት ህግ ብቻ ነው ያለ ሁለቱም ደግሞ ትራንስፓረንት ናቸው ግልጽ የተቀመጡ ናቸው ማለት ነው በር የምትዘጋበት ምክንያት የለም ፖለቲካ ድርጅቶች የሚመካከሩበት ምክንያት የለም ለተንኮል ካልሆነ በስተቀር ሰው ለመግዛት ለመግዛት ቀዳዳ ፍለጋ ካልሆነ በስተቀር ህግ እኮ አሁን ታዳ የኦሮሞ አኔ በእርግጠኛ አይደለም የኦሮሞ ቻርተር እየተዘጋጀ ነው ተብሎ በተለያየ ሚዲያ እንሰማለን ኦሮሞ ምሁራኖች ለኦሮሞ የሚሆን ቻርተር ለኦሮሞ ብቻ እንግዲህ ቻርተር የሚዘጋጅበት ለኔም ግልጽ ባይሆንልኝም የኢትዮጵያ ቻርተር እንበለው ያ ቻርተር ኢትዮጵያን ይወክላል ባንታ ማለት ያ እንግዲህ እነሱ በሴንትራሊዝም ውስጥ ወይም ዩኒታሪ ጋቨርንመንት ውስጥ ወይም ፓወር ሼሪንግ የሚባለው ጋቨርንመንት ውስጥ ናቸው እነሱ እንደዛም ያስቡ ቆይ እንዴ ህዝብን ይሰራታል ህዝብን የበላይ ያረገ ህግ አይደለም እሱ ህዝብን በላይ ያረገ ይሄ ኖሮ ኢትዮጵያ ህዝብ ኦሮሞ የተባላችሁ ወይም ኦሮሞ ምን ይባል አማራም ተብሎ ወያኔ ሲመጣችሁ ሰዎች በሙሉ ሁላችን አንድ ላይ በሴንትራል ነው የምንስማማው በፌደራል ነው የምንስማማው ስለዚህ አሁን የሚመራንን ኤግዛይል ጋቨርንመንት አሁን እናቋቁምና በዩናይትድ ኔሽን ቀርቦ የምንነጋገሩን ትክክለኛ ኦዲተር ያለው ትክክለኛ አካውንቲንግ ዲፓርትመንት ያለው ትክክለኛ መሪ የሚሉካንን ይዞ በመንግስቶች መንግስታት ላይ ቀርቦ የምንነጋገርልን እንምረጥ አንድ አገር ላይ እስከ ኖርን ድረስ በስጋም በዘርም በደምም አንድ ህዝቦች ነን ተንኮሉን በውስጣችን እንደ ባክቴሪያ አንተ የምትጠቀመው ቫይረስ ትላለህ ቫይረስ አዎ ይሄ ተንኮል እኛን አልጠቀመንም ያ እሱ ቫይረስ አሁንም ሌሎች ምሁራኖቻችን አሁንማ እንዳለ ፓንደሚክ ሆኗል የራሳቸው ኢጎ አዎ ፓንደሚክ ተሰራጭቷል አሁን መላው ኢትዮጵያውያን ውስጥ እየተሰራጨ ነው ብዙዎች አሁን this is a pandemic ሁሉም መሪ ይሆን ይፈልጋል ሁሉም መሪ ይሆናል ሰልችቷታል ሰው እኔም እኔ አሁን አንተ ልክ ጴጥሮስን እግዚአብሔር አምላክ እየመራ አንዱ ሰውዬ ጋር እንደላከው አንተ ስትናገር ሲሰማ ውስጤ ይቃጠላል እንዴ ለምን እኔን ልጅ አንድ ቀን ቀርቤ አልረዳውም ብዬ ነው እዚህ መጣሁ መጽሐፍን ከጻፍኩ እንጃ 6 ዓመት አልፎታል አላሳተምኩት ምክንያቱም ይሄ እውነት አውቅቼ ብናገር የኢትዮጵያ እብድ ነው ወይም this is a foolish when something seems አልተለመደ ነው አና ሲም ከምሰጡኝ ብዬ ቁጭ አርጌያለሁ ግን ብዙዎች እኔን የሚያቆኝ ወይ መጻፉን ጻፍ ወይ እንደዚህ አርግልኝ ቢዝሚገፋፉን ብዙ አሉ ያ እኔ ደሞ ከሰማው ጀምሮ ያንተ ኢጎ እኔ ኢጎ ውስጥ ነው ያለው እኔ መመኛውን ነው የምትነግረኝ ምኞቴን ነው የምታወራው እና ሁሉ ለኔ ፊት ለፊት ቀርቦ የተናገርከው ሲሄተት ነው የኢትዮጵያ ህዝብ በዘር አንድ አይደለም የሚል ዶክተር አታገኝ እኔ ፕሮፌሰር ላፕሶ እሱ ብቻ ሳይሆን እንዳንተ ጽሁፍ የጻፈ አንድ ዶክተር አሁን ልውሰደው ሞዶ ጓደኛዬ ጆዋር የፖለቲካ ሳይንስ ሰው ነው ጆዋር ቁጭ ብለን እስኪ እንነጋገር ቢለኝ ቀጠሮ እንደማይሰጠኝ እርግጠኛ ነኝ
ወይን ዶክተር ብራኑ ነጋ ፕሮፌሰር ብራኑ ነጋ አሁን ብርሃናቸው እንጂ እኔ እንደ ተራሰው ምመኘው ምኞት እንደው ግዜ ሲኖር 5 ደቂቃ ታወራኛለ ብለው ለምን እንደው መስፍን አልተማረም ስሜት ማዳመጥ የሚፈልጉ ከተማረ ሰው እሱ ለሀገራችን ይጠቅማል ወደፊት እንደዛ አይነት ስሜት ያሉ መሪዎች አገር ለመምራት ይጠቅማቸዋል እንደሱ አይነት እንትን ባህሪ ወይም እንትን ያላቸው ስሜት ያላቸው ምክንያቱም የተለመደው የኛ ምሁራኖች ከምሁራኖች ጋር ነው እንደዚህ አይነት ቦታ ላይ ቀርቦ ማውራት የሚፈልጉት ምንም አማቁ የሚባሉ ጉልቻጫ ጋር የህግ ባለቤቷ ቀደም እንዳልኩ የኦባማ ጽዳት ሰራተኛዋ ከሱ በላይ ስልጣን አላት እንዳልከው እንደዛ ያስባሉ ኢትዮጵያውያን በአስበው እየተንቀሳቀሱ ይመስላል ብራኑ ይገርማል እኔ ከንግድ ባለ ጊዜ ከንግድ ደግፍ ነበር እነተም አገራችን ይለወጥላታል በሚል ሁኔታና ብራኑ እንጃ ብዙም ጥልቀት ያለው አይመስለኝም ግን ቅን ይመስለኛል የሚያደርገው እግዚአብሔር ያሳይቶት የሚያደርገው ያድርግ ድጋፍም ቢያስፈልግ ነደግፍለታለሁ ግን ብዙም ቁቀቱ ጥለቅ ያለ ቁቀት ያለው አይመስለኝም ብራኑ ምክንያቱም ጠይቀዋለሁ ይሄን ጥያቄ ጠይቀያለሁ ምክንያቱም አሜሪካኖቹ 300 አመት በእንግሊዝ ተገዝቶ ተረክቶ የኖሩ ሰዎች ናቸው አሜሪካ ዛሬ ምናየው አሜሪካ በእንግሊዝ 300 ኦልሞስት 276 እስከ 300 የተረገጡ ሰዎች ናቸው ይሄ የተረገጡበት ምክንያት እንደዚህ ተከፋፍሎ ከፋፍለ ግዛ በሚል በእንግሊዝ ፍልስፍና ነው እንግሊዝ ትረክታቸው ነው ጆርጅ ኪንግ ጆርጅ የሚባለው ንጉስን የጣሉት አንድ ላይ መጥቶ ነው አንድ ላይ ሲመጡ ምንድን ነው ያደረጉት ኦሮሞ የሚባል ነገር እንዳይነካ አማራ የሚባል ነገር እንዳይነካ ትግሬ እንዳይነካ እንደነም ሲዳሞ እንዳይባል በአንድ ህግ ስር ህግን በላይ አድርገን በዚች ህግ እንተዳደር ብሎ መጀመሪያ 70 ሰዎች ጉባኤ ተቀምጦ ነው የወሰኑት በማዕከላቸው አንድ የተማረ ሰው ጀፈርሰን የሚባል ያለው ሌሎቹ ገበሬዎች ናቸው እነ ጆርጅ ዋሽንግተን እንደኔ አይነቱ እናርግ ታዳ ሞክ ምን አቀደም ነገር ያለው ራስን ዝቅ እንዳታረክ ዶክተር ምክንያቱም አንድ አሜሪካ ስካለ ድረስ ሁለት ዶክተሬት መታገኝ ማግኘት ይችላል ራስን ዝቅ አታደርግ ወይም በአንተ ደረጃ ያለው ልጆች አሁን ራሳቸውን ዝቅ እንዲያርጉ ነው ያልፈልግ እኔ ዶክተር መሆን እንደውም ሰው በዚህ ድሜ ለምን ትማራለ እየተባለ ነው እንጂ ድሮ ድሮ አገኝ ነበር ባችለር ካገኘ ባለ ቆይቼ እንደገና ማስተር ሰን ጀምር ያው ልጨርስ እና ቀላል ነገር ነው ሞራልን እንደው አትግደል ያልተማረ እኔ ካሁን በኋላ ልጆቼ ላሳድግ መማር አሜሪካ እስካለ ድረስ አንድ ክሬዲት የሚያወስድ ዶክተር መሆን ይችላል ስለዚህ በየሳምንቱ አዎ እና አሜሪካ ለዚህ ነው ይሄ ግን ወጥቶ ይሄ ሁሉ ነገር ኦፖርቹኒቲ ክፍት አርጎ ይሰጣል በዚህ ግን ኢትዮጵያ ይሄንን የኢትዮጵያ ህዝብ አውቆ ገብቶ ይሄንን ህግ ከመረጠ ፌደራሊዝም የአሜሪካ ሞዴል ይሆንልናል ብሎ ካለ አንደኛ ኡፎይ ብለን ሁላችን ትግሬ ነህ አማራ ነህ ጅኒ ነህ የተባለ ኤርትራ ነህ ምናምን ኤርትራኖች ራሳቸው እንዲላላቸው አሁን ቢፈልጉ ኢትዮጵያ ህዝብ ከተቀበላቸው ከነሱ በቀላሉ አሁን መውጣት አይችልም እንጂ ለነሱ ፓወር ቦል ለነሱ ራሳቸው ለኢትዮጵያ መመለስ አሁን እና ይሄ ኡፎ ይብለም ይትኖርበት ዝሎ ህግኖ ኦፖርቹኒቲ ሰጣል ያንተ በላ የለም ሐላፊ በሙሉ አንተ የምትቀጥረው ነው አንተ የምታወርደው ነው ሰዓቱ ሲደርስ መከራከር አይችልም እንደዚህ አንድ ሲነሆን ማን ነው የሚሰማን አሜሪካ ይሰማናል ትሬኒንግ ይሰጣናል እንዳይ ጠለፍ ያደርጋል እንደ ለምሳሌ ግብጽን ሞርሲን አሲሲ እንደ ጠለፈ እንደዛ አይነት ሀጃክሮችን ይጠብቃል ጋራንቶሪ ይኖርና ፍራት መውደድ ፍራት ይኖርና ሀጃክ የሚደረግ ሊኖር ይችላል ይኖርና አሁን ሀጃክሮቹን እኛ ኢትዮጵያ ህዝብ አፕሩቭ በኮንትል ባለማቀፍ አውሮፓ ያለው አውስትራሊያ ያለው ካናዳ ያለው አሜሪካ ያለው ሁሉም በአንድ አየር ሜዳ ወይም አንድ ኳስ ሜዳ ወጥቶ ይሄ ፌደራል አሜሪካ ስርዓት መርጠናል ብሎ ካለ በኋላ ይሄ አፕሩቭ ሲሆን ቀጥሎ ደግሞ መሪዎቹን ይመርጣል ኦዲቱሩ ምን ሁሉ የተዘጋጀው ለምሳሌ ፋይናንሻልም እንዳንባክ ፋይናንሻልም ሀብታም ነው እንሆናለን በየቦታው ቁባ አስፈልግም ኦዲተር አለው ፋይናንሻልም ይቆረጣ ነው ሁላችን ቀረጥን ከማን ታክስ እንኳን መክፈል እንችላለን መንግስት እስከሚቀየር ሁለት አመት ቢቆይ እስኪ ዲመንስ ረጂም አመት እንስተው ሁለት አመት ቢነ ሁለት አመት ውስጥ ለአገራችን
በበሬ እርሻ ገበሬዎቻችን በበሬ እርሻ እንዳርሱ አንድ ትራክተር ለአንድ ገበሬ ማበር መግዛት እንችላለን። ቀነነት ካለ አንድ ለቆን ገንዘብ አይጠፋማ። ለፖለቲካ ድርጅት አሁን ሁላችን ስኪዛችን እያራገፍን እናወጣለን። ግን መሪ ቢኒዋ መርጥ አንድ ላይ ሆነ ኦሮሞሳን ለማራዛን ለጎጃም ጎንደርሳን መሪ ቢኒመር ኦዲተር ጽፈት ቤት አለው። አካውንቲንግ ፔሮሎች አሉት። በፔሮል ነው የሚከፈላቸው ለሚሰሩልን ሰዎች። ስለዚህ ገንዘባችን ራሱ በቂ ነው። 2 ሚሊዮን 3 ሚሊዮን በቀላሉ ነው የምናገኘውና ህዝባችን መጀመሪያ ከድህነት እናወጣለን በቀላሉ። ህዝባችን ባለፈው ነው እጄ ያየሁት ትልቁ አሳዘነ። ይሄ ህንፃ አይቻለሁ፣ መንገዶች አይቻለሁ፣ ገበሬው ግን እርሻውን በበሬ ሲያርስ ነው ያየሁት። ይህንን በአምስት ዓመት ውስጥ ማጥፋት እንችላለን። ኮምባይነር ለእያንዳንዱ ገበሬውን በኮርፖሬሽን በማደራጀት አንድ ኮምባይነር አንድ ትራክተር ለአንድ ገበሬ ማህበር አንድ ኮምባይነር አንድ ትራክተር ያንን አስራ አሁን ይሄ በስቴት ደረጃ 19 ስቴት ሞዴል አድርጌ ነው ጻፍኩት። 19ኙም ስቴት አንድ ላይ የራሳቸው ገቨርነር አላቸው። ፌደራል ገቨርንመንት ወይም ኦባማ አዚም አንድ አሜሪካ የኖራችሁ ታውቃላችሁ። ያው አንድ ስቴት የራሱን የቻለ ገቨርነር አለው፣ የራሱን የቻለ የውስጥ ህግ አለው። መጥቶ የሚያዘው የለም። ግን ልማትን በሚመለከት ፌደራል ደረጃ እኩል ድርሻ እንዲኖራቸው ነጻፍኩት። እዚህ ጀምሮ ደለው ነው እኩል ድርሻ በፌደራል ደረጃና 19ኙንም ከበሬ ከማረስ ወደ ትራክተር መለወጥ እንችላለን በቀላሉ። ምክንያቱም ገንዘባችን እንደ አባይ ውሃ አይፈስም። በየቦታው ይቆራል። እንደ አባይ ወንዝ ነው እየፈሰሰ ያለው። ቸርች እንሄዳለን። ቸርች ራሱ ተዋቀረ አይደለም፣ ዝም ብሎ ፓስተር ነው የምትሰጠው። እና ኢትዮጵያውያን ገንዘባችን በየቀላላ እናውነን እንደሞ ወጪ ደሞ ወተን ምንጮ ምንጮውን ያቀናል። ዓለም ህዝብ እኮ ያቀናል። አንድ ከመስፍን አንድ ነገር አስታወስኩኝ። ከዛሬ 23 ዓመት በፊት አንድ እንግሊዝኛ ሳይንቲስት ተናገራቻለሁ። 5 እና 5 ተደምሮ ይሆናል 0 አለ። እነዚህም ኢትዮጵያውያን ናቸው። ያ ማለት ምንድነው ያልኩ አሁን ካልኩሌስ ውስጥ ትምህርት ማለት ነው። ጻፍ መማር ሲጀምር ምንድነው ያየሁት? ለካ 5 ማይነስ 5 ይሆናል 0 ነው። ምክንያቱም እነዚህ ገንቢዎች ናቸው፣ እነዚህ አፍራሾች ናቸው። ገንቢና አፍራሺ እኩል ይሰለፋል። እኔ መልካም አሁን አንተ ነህ ጥሩ ነገር ለህዝባችን ብንመኝ፣ ነገ ደግሞ እንደ ቫይረስ ከጉንዳን የሚበልጥ ህዝብ ወጥቶ እኛን የሚሳደብ እዚህ ላይም እኮ የኔ ብናነብ ምን አገባችሁ ስለ ኢትዮጵያ የሚሉን ጽሁፍ እናያለን። ምክንያቱም ሰው እየጻፈልን ነው፣ ማአተስታይት እየሰጡ ነው። ግማሹ ምን አገባችሁ፣ ግማሹ ስለ ኢትዮጵያ አንተ ነው የምታውቀው፣ አንተም ብሎ ምሁር ማአት ነገር ሊኖር ይችላሉ። ኢትዮጵያኖች ናቸው እና ልጆች ናቸው። እነዚህ ልጆች ናቸው ወይ የጥቅም ልጆች ብቻ ሳይሆን እዚህ ውስጥ የኔ ፕሮፌሰር እና ዶክተር አለ ፌስቡክ ላይ የሚቀመጠው። ከሱ ኢጎ ውጪ የመከንንን ኢጎ ማዳመጥ አይፈልግም። እኔ አሁን በጣም ያሳዘነኝ አንዲት ልጅ አለች ጀርመን ሀገር ሆና እኔ አውቃለሁኝ እነዚህ በመንግስት በደንብ ኮኔክሽን ያላት ጀዋር እስትንፋሳችን ነው የምትል ልጅ አለች። እግዚአብሔር መቼም ሊስጣትና ልጅ ናት። በዛ ላይ እኔችን ልጅ አሁን ወይ ልጅ ናት ወይም ሳምቲንግ ገንዘብ ምንማ እኔ ገንዘብ ብፈልግ ከማንም በላይ ከዚህ መንግስት ጋር ኦፈር የተደረገልኝ እኔ ኢትዮጵያ እጅ ምክንያቱም አቃሎ ቅርቦቼ ናቸው። አንደኛ ቤርን ብለብቴት ስዳማ ብዙ የተማረ ሰው የለም። የተሰጠው ለኔ ልጅ እንኳን የተሰጠው ብዙ ነገር አለ። ግን አስፈላጊ አይደለም መስፍኔ። እኛ እኮ የምንኖረው 100 ዓመት በላይ አንኖርም። እግዚአብሔር እንደውም 120 በላይ አንድ ሰው እኔ 60ም ከሞላ 120 እግዚአብሔር ወስኖታል። እኔ 60ም ከላይ ላይፍ ስፓን ኦፍ ላይክ የአንድ ሰው ላይፍ ስፓን 120 በታች እግዚአብሔር ነው ያወሰነው። ምክንያቱም ክፋታችን ብዙ ነው። ስለዚህ ለዚች ለቀረችኝ እድሜ ብዬ እኔ አገሬንም ሆነ ህዝቤን መበደል ለእኔ ቅልነት ነው እንጂ ብልጥነት አዋቂነት አይደለም። ገንዘብ እኔ ሰርቼ እዚህ አይቻለሁ። እዚህ እግዚአብሔር የተመሰገነ ይሁን ብዙ ገንዘብ ሰርቼ አውቃለሁ። እና ስትረዳም ነበረ ደግሞ ለሀገር ለውጭ 9 ነጮች ሰራተኛ አሉ እንጂ 2 ቦታ ነው እንደ ቢዝነስ ነበረኝ። እና ይህ ገንዘብ አይቼዋለሁ። አሁንም እግዚአብሔር የተመሰገነ ደስ የሚል ኑሮ ነው የምኖረው። ገንዘብ አስፈላጊ ነው፣ ግን ሰውን ጎርተ ወገንን ጎርተ የምታገኘው ገንዘብ የሞኝነት ገንዘብ ነው። ስብሐት ነጋ አሁን ለምሳሌ 2 ቢሊዮን አለው
ተብሎ አሁን በዝርዝራቸው ሊስታቸው አይቻለሁ። ይሄ ሰውዬ 1 ሚሊዮን አይጨርስም። ሞኝ ሆኖ ነው እንጂ 1 ሚሊዮን አይጨርስም። 100 ሺህም ይጨርሳል ብለን ማስተዋል እኮ። አዴ እነዚህ ሰዎች ሞኝነታቸውን ተመልከቱ። ምክንያቱም አሁን ነገ እነሱ ሲሄዱ በኢንተርፖል ላላቸው በዘመዶቻ ያሰራጩትን ገንዘብ በኢንተርፖል ልንከታተላቸው ይቻላል። ለገበሬዎቻችን የትራክተርና ኮምባይነር መግዣ ነው የሚሆነው የመስኖ እርሻ። ምክንያቱም በዝናብ ላይ ተጠግቶ ህዝባችን መኖር የለበትም። ህዝባችን ምክንያቱም እኛ በኢትዮጵያ ማለት በአለም ላይ በውሃ ዲፖዚት በአለም አንደኛ ነው። ይሄ እኛ እግዚአብሔር አዳምና ሔዋንን የፈጠረ ጊዜ ሁሉ ነገር አሟልቶ የፈጠራት ምድር ነው። ቅድም ነግሬያለሁ፣ ኢትዮጵያውያን ከእስራኤል ይልቅ ለእኔ ቀረቡ ናቸው ይላል። You know? ስለዚህ እኛ እግዚአብሔር ከኛ ጋር መሆኑን አናውቅም። እግዚአብሔር በቸልታ የምናመልክ ሰዎች ነን። እውን እግዚአብሔር አምላክ ከኛ ጋር መኖሩን ብዙዎች በፍጹም ቸርች ይሄዳሉ፣ አንደርስታንድ ብዙዎች አያደርጉ። መስጊድ የሚያመልኩ እውነት ጥሩ ጥሩ እስላሞች አሉ፣ እግዚአብሔር በልባ ከልባቸው የማመልኩ ግን ብዙዎች ስርዓት ብቻ ነው። ክርስቲያንም እንደዚህ ነው። እስላም ከልብ ግን ካየ ነው። እስላምም ሆነ ክርስቲያን የመሰረት ደሴት ኢትዮጵያ ነው። ለሰው ልጅ ሙሴም ወደ እስራኤል ነው ወደ ኢትዮጵያ ነው ሽሽ ያለው። ወደ ኢትዮጵያ ነው ሽሽ። ጌታ ኢየሱስን ማርያም ከዮሴፍ ጋር ሽሽ ወደ ግብጽ ወደ ኢትዮጵያ ነው መጥቶ ነው ሩት ይባላል። ያኔ ግብጽ ኢትዮጵያ ስር ኢትዮጵያ እንግዲህ 25ኛው ዳይነስቲ እኛ ኢትዮጵያውያን ያስተዳደረ በእኛ ስር ነበረች። ሀያ አምስተኛ ዳይነስቲ ያው የኢትዮጵያ የኩሽ አገዛዝ እንግዲህ ኩሽ ማለት ኩሽ ማለት ብዙዎች አሁን አንደርስታንድ አድርጉ ዝበራር ቆባቸዋል። ምክንያቱም ጃሰፋስ የሚባል ልጆች የጻፈው ጽሑፍ እየገለበጡ እነ ዶክተር ማንጢሰ የሚባል አለ ላፒሶ ሌሎችም አሉ እነ ሌሎች ሂስትሪ የሚጽፉ ብዙዎች አሉ። መሰረቱ አቅሙ ኮፒ ያደርጋሉ። ከዛ ኩሽ ነው ወሳቸው ጥናት። አዎ ምክንያቱም እነ ጃሰፋስ ጽፎ ቁጭ አድርጎት አሉ። አሁን ለምሳሌ ኮፒ ያደርጋሉ። አሁን ንግስተ ሳባ ታሪክ ሲጽፉ በጣም ያስቃል። ሳባ ማለት የኩሽ ታላቁ ልጁ ነው። እዚህ መጽሐፍ ቅዱስ ላይ ማየት ይችላል። የኩሽ ታላቁ ልጁ ነው። የሳባ ዳይናስቲ አክሱም ነው ቤተ መንግስት ላይ ብዙ ዘመን የሰራው እና ኩሽ ማለት በሂብሩ ቋንቋ ኢትዮጵያ ማለት ነው። አብሲኒያ ማለት በአረቦች ቋንቋ ኢትዮጵያ ማለት ነው። ኢትዮጵያ ማለት ራሱ በግሪክ ቋንቋ ራሱ ኩሽ ማለት ነው። እና እንደገና በኩሽ ቋንቋ ዳማት ማለት ጠይም ማለት ነው። ዳማት ጠይም ነው። ኩሽ ማለት ጠይም ማለት ነው። ዳማ በኦሮምኛ ዳማ ዳማ ለአንድ ሰው ነው። ዳማት ለብዙ ሰዎች ጠይሞች ለማለት ነው። እንደገና አብሲኒያ ስንል በአረብ ቋንቋ ጠይም ማለት ነው። ምክንያቱም ጥቁር ማለት አስወድ ነው በአማርኛ በአረብኛ ግን ጥቁርም ያልሆነ ቀይም ያልሆነ አብሲኒያ ወይም አበሽ ይላሉ። ያ ኢትዮጵያ ማለት ነው። በሌላ አነጋገር ቀይም ማለት ነው። ራሱ ኩሽ ማለት ነው። ኩሽ ማለት በሂብሩ ቋንቋ ቀይም ማለት ነው። ራሱ በግሪክም ቋንቋ ጥቁር ማለት ያደረቁት በግሪክ ቋንቋ ጥቁር ማለት ማርድሮስ ነው። ግን ቀይም ለማለት ነው ኢትዮጵስና ወይ ኢትዮጵያ ያሉት እና ትርጉሙ አንድ ነው። አሁን ለብዙዎች ዘበራርቅባቸዋል። ስንት ኢትዮጵያና ኩሽ አብሲኒያ ዳማ ወይም ዳሞት አንድ ስም መሆኑን አያውቁትም። ይሄ ለብቻ ብልት ይመስላቸዋል። አሁን ለምሳሌ እንደ መድኃኒት ነው። አንድ አብድሮል የሚባል የአዝማ በሽታ መድኃኒት አለ። አብድሮል እንደገና ቬንቶሊን ፕሮቬንቶሊን እነዚህ አብድሮል መድኃኒት ናቸው። አንድ መድኃኒት ነው። ሲሙ የተለያየ ነው፣ ግን ፋብሪካው መድ ግን መድኃኒቱ አንድ ነው። ኢትዮጵያ አብሲኒያ አልክ፣ ኩሽ አልክ፣ በግሪክ ቋንቋ ኢትዮጵያ አልክ፣ ዳሞት ኦሮሞ የኦሮሞ ብሔር የኔ ብሔሮች ኩሽ አብሲኒያ ነው የገዛን ኮሎኒ አድርገን እኛን እነሱ ተጭነውብን እንዲያደረጉ ሲሉ ራሱ ኦሮሞ ነው የገዛው ማለት። አሁን የሚያቀ ሰው ይስቃል። አሁን እኔ ይስቃለሁ። የኔን ሰው ለምንድን ነው አብሲኒያ ማለት በአረብ ቋንቋ ብቻ ነው፣ ኩሽ ማለት በሂብሩ ቋንቋ ነው። ትርጉሙ ጠይም ማለት ነው። ሁለቱ ሌላ ለውጥ የለውም። ኢትዮጵያ ማለት ነው። ሁለቱም አንድ ላይ ተጨፍልቀው። ስለዚህ ቅድም እንደ መዳር አዝማ መድኃኒት እኛ አሁን ለምሳሌ አብድሮል ትላለህ
ቬንቶሌንትል አለ ፕሮቬንቶሌንትል አለ እንደገና ጀነሪክ ስሞችም አሉ ለብ ግን አንድ መድኃኒት ነው ስለዚህ ኢትዮጵያ አራቱም ስሞች አምስቱም ስሞች ዳሞትን ጨምረ አንድ ነው ኢትዮጵያ ጠይሞች ማለት ነው ጠይሚዝ ማለት ነው ትርጉሙ አንድ ነው መነሻችንም አክሱም ነው አክሱም ቀደም ነገር ያለው ነገስታት ማለት ነው በቁጭቋቋ አክሱማ አክሱም እነዚህ የነገስታት ቦታ ማለት ነው መንሻውም ከዛ ነው ከዛ ደግሞ ተፈናቀለው ህዝቡ በእንግሊዝ ጦርነት ኦኬ ጦርነት ምክንያት ነዲ እንግዲህ አሁን ትክክል ታሪክ አይደለም የሚል ጽሑፍ እየጻፍክ ነው የሚቀጥለው ሳምንት አቶ መኮንንን ለእናንተ በጥያቄ ያቀርባለሁ መስረጃ ላይ ተደግፋችሁ እነተኛ እንግዲህ ማን እንደሆን ካናቀም ከፌስቡክ ጀርባ ነህ ቀርበህ ደውለህ ከአቶ መኮንን ጋር መረጃህን አቀርበህ በሬ ወለደ መረጃ ሳይሆን ሁነተኛ መረጃ ላይ የተደገፈ አቶ ሰለሞን አቶ መኮንን ዝግጁ ናቸው መረጃቸውን ያቀርቡ የተማሩ ናቸው በዛው ወቅት ላይ ነው እየሰሩ ያሉት እኔ እንዲ አይነት መረጃ ውሸት ነው የሚለውን በሚቀጥለው ሳምንት አብረን እናያለን አቶ መኮንን ይዛሪያችን ቋጥርና ለሌላ ጊዜ በስልክ ፈቃደኛ ቆም ፈቃደኛ እኔ እንደጠይቁ ቻሌንጅ ያደርጉ ዶክተር በጠየቀኝ እኔ ተክለይሻው የሚባሉን ቢጠይቁ በትክክል አላ በደንብ ላሳያቸው ላስተምራቸው ይችላል እስኪ ላሳያ አንደኛ እንደውም ትልቁ እግዚአብሔር ያሳየኝ አማርኛ ከየት እንደመጣ ነው አማርኛ ከአሲሪያ የመጣ ነው ገጽ ስንት ላይ ነው ያለው ያ እንግዲህ ምክንያቱም እዚህ ላይ ዊንቸር ላይ ተኛም አለ እንደኔ በሬ ወለደ ብሎም የሚያወራ አለ ትምህርት ቤት በር ላይ ያላለፈም አለ በኢጎ ብቻ ተነስቶ የሱን ኢጎ ስላላወራህለት ውሸት ነው የሚላለና እውነትና ውሸትንኛ ተማሪዎች ነን እዚህ እኔ ፌስቡክ ላይ የሚገቡ አብዙ ለመማር የሚመጡ ናቸው የኢትዮጵያ ታሪክ ቀደም እንዳልኩ የተቀበረ ነገር አለ ብዙ ታሪክ ጻፊዎች የተዘበራረቀ ጽፈዋል ሌሎቹ ኮፒ አድርገዋል ሌሎቹ ደግሞ የራሳቸው ሪሰርች አላደረጉም ለምርምር የሚሆናቸውን መመረቂያ ሪሰርቻቸውን ጽፈዋል እሱን ታሪክ በየግላችን ኪስ ውስጥ አርገን እንሟገትበታለን አዎ ጥሩ ነው አማርኛ ቋንቋች በዚህ ብንቋኘው ጥሩ ነው አማርኛ ቋንቋ በአገረ ወደ አገራችን የመጣው አጼዛና ግዜ በ330 ላይ ነው ወደ አገራችን የመጣው እና ይሄንን አማርኛ ቋንቋ ይዛን ግዜ የወትድርና መሳሪያ አርጎ ነው ሲጠቀሙ ነበር እንዳ መከናኛ ሬዲዮ እንደ ሬዲዮ ሬዲዮ ቋንቋ ቋንቋ እና አጼ ዮሐንስ ንጉስ ከሆኑ በኋላ አሁን ለምሳሌ አሉላ እዚህ በዚህ በባረ ነጋሽ ላይ ሆኖ እና አሉላ ከአባጅ ፋር ጎምጎፋ የሚገናኙት በአማርኛ እንዲሆን አጼ ዮሐንስ ጊዜ ነው አማርኛ ኦፊሻል ቋንቋ እንዲሆን በአዋጅ ማለት አጼ ዮሐንስ ናቸው ኦፊሻል የአማርኛ ቋንቋ እንዲሆን ያደረጉት በአገራችን እና አማርኛ የገደለው የጎጃምን ቋንቋ የጎንደርን ቋንቋና የወሎን ቋንቋ ኦልሞስት ገሏል ትግርኛን ደግሞ ያው ትግርኛ ደግሞ ያገውን የትግሬን ቋንቋ ገሏል ሁለቱም ከዚህ ነው መጡት ከአራማይክ አራማይክ ደግሞ የአሲሪያ ቋንቋ ነው ይሄ እኔ አሁን ለምሳሌ ነው መጣሁት ዲክሽነሪ አለ ከዲክሽነሪ ላይ መገልበጥ ይችላላቸው የዲክሽነሪን ኤቪደንስ ሰጣቸዋለሁ እና አራማይክ የሚባለው ህዝብ አሁን እዚህ ሚሽጋን ውስጥ አለ እዚህ ዲትሮይት ውስጥ የተወሰኑ ስንት ሺህ እንደሆኑ አሉ ሲሪያ ውስጥም አሉ እስካሁን አራማይኮች ናቸው ይህ አራማይክ ቋንቋ ጌታ ኢየሱስ ክርስቶስ ራሱ የተናገረበት ነው ቋንቋው የዛን ጊዜ በአንደኛ ሴንቸሪ በአለም ልክ ኦልሞስት እንደ ዛሬ እንግሊዝኛ ነው አራማይክ ቋንቋ ስለዚህ አማርኛ ተቀርቶ የመጣው የሴሜቲክ ቋንቋ ወደ አገራችን የመጣ ዘዛና ጊዜ ሲሆን ኦፊሻሊ ላንጉዌጅ እንዲሆን ያደረጉ አጼ ዮሐንስ ናቸው የገደለውም ስምንት ቋንቋዎች ስምንት ቤተሰቦቻችን በኩል የገደለው የነዚህን ሰዎች ነው አማርኛ የገደለው የአጎ የቅማንት በተለይ የጎንደር ዋና ቋንቋ ጋፋትን ገሏል ኦልሞስት መኖሩንም እንጃ እንደገና የጎጃም ዋና ቋንቋ አገው ነው አገውንም ኦልሞስት ገሏል መኖርም እኔ ዛላየውም ሜቢ አገ ሳይሞት ትንሽ ሊቀር ይችላል እና ትግርኛ ኦልሞስት ሙሉ በሙሉ ትግርኛ ሸፍኖታል አገው የምናገር ትግራይ ውስጥ ያለ ይመስለኛል ስለዚህ እንደዛ አድርጎ ሶስቱም ክፍላት አገሮች ይሄ ነው የወረሰው እንግዲህ ለምሳሌ ብዙ አምጣ ብትሉ ኦልሞስት እኔ ግማሽ መጽሐፍ
ሙሉ ማምጣት ይችላል ዲክሽነሪ መጻፎች ሁሉ አሉ። ስለዚህ ለምሳሌ አመጣውት አራማይክ ለምሳሌ ማመንዘር ይላል በአራማይክ ቋንቋ በአሲሪያ ቋንቋ ማመንዘር ይላል እንደገና በአማርኛ በእኛ ቋንቋ ማመንዘር ነው ማመንዘር ነው እንደገና በእንግሊሽ prostitution ነው እንደገና በትርጉም የሚል በአራማይክ ቋንቋ ትርጉም ይላል በአማርኛ ቋንቋ ትርጉም ይላል ትርጉም ይላል በእንግሊዘኛ ቋንቋ ትራንስሌሽን ይላል እንደገና ሰላም ለበአራማይክ ቋንቋ ሻላይማ ይላል በአማርኛ ቋንቋ ሰላም ይላል በእንግሊዘኛ ቋንቋ ፒስ ይላል እንደገና በአራማይክ ቋንቋ ቅዱስ ይላል እንደገና በክዱሽ ይላል ክዱሽ ይላል በአራማይክ ቋንቋ በአማርኛ ቋንቋ ቅዱሳን ይላል እንደገና በእንግሊዝኛ ተርጉም ራቸስነስ እንደገና በአማርኛ ቋንቋ አባ ይላል አባ አባ ከዛ በአማርኛ ቋንቋም አባ ይላል አባ ይላል በእንግሊዝኛ ሲተወስዶ ፋዘር ፋዘር ማለት ነው እንደገና በአማርኛ ቋንቋ ቅዱስ ቅዱስ ይላል ቅዱስ ቅዱስ በአማርኛ ቋንቋ ደግሞ ቅዱስ ቅዱስ በእንግሊዝኛ ሲተረጎም ሆሊ ሆሊ እና እንደገና በአራማይክ ቋንቋ መና ይላል መና ይሄ ከሰማይ እግዚአብሔር ያወረደው መና አለ አይደለም በአራማይክ ቋንቋ መና ይላል በእንግሊዘኛ ቋንቋ መና ይላል በማለት በአማርኛ ቋንቋ መና ይላል እንደገና በእንግሊሽ ቋንቋ ሚራክለስ ብሬድ ይላል በአራማይክ ቋንቋ ማን ይላል ማን ይላል በአማርኛ ቋንቋ ማን ይላል በእንግሊዝኛ ደግሞ who ይላል ይሄ አሁን ባጭሩ ለምሳሌ እንዲሆንና አድራሻ መጻፉን አድራሻ ሊሰጣችሁ ይችላል የአራማይክ ላንጉዌጅ ዲክሽነሪዎች አሉ መጻፎች አሉ አማርኛ ከየት እንደመጣ እኔ ሚሽጋን ሆኜ ያገኘው ለመጻፈው በመጻፍ ውስጥ አርግያለሁ ይሄንን ግን ፓብሊሽ አልሆነም አቶ መኮንን በጣም አመሰግናለሁ። አሁን 258-65 ሰው ቀጥታ አለ ሼር ላይክ እያደረጉ ነው ህዝባችን ጋር በጣም ደርሷል። እንግዲህ አንተን ቻሌንጅ እኛ ታሪክ ተቀይጦብናል እንደ ጤፍ ግማሹ ሌላ ነገር ይላል ግማሹ ሌላ ነገር ይሆናል። የኢትዮጵያ ታሪክ ተቆፍሮ ያልወጣ አንድ ጣሊያን ደብቃ የጠፋችው ነገር ካለ ምን ፈልጋለህ? ስለዚህ ለመፈለግ ደግሞ በቅንነት መማማር ነው። በእውነት እንዴት ተክሎ ይሻውንና ፕሮፌሰር ላፕሶን አስታርቃቸዋል። ኦኬ ለምስ እነዚህ ወንድሞቼ በማዱ ነገር ነው የሚሰዳደቡት አያውቁም አዝናለሁ በቃ። ስለዚህ አድማጮቻችንም የፈለጉትን ቅዠታቸውን ደውሎ መጠየቅ ይችላሉ። ኖ ኖ ግማሹ ልጆቼ ናቸው ግማሹ ወንድሞቼ ናቸው ምንም ይሁን ምንም ደውለው እኛን ያነጋግሩ አንተ ማስረጃን ያቀርብ እነሱ ማስረጃ ካላቸው ሪፈር ያደረጉ ቻሌንጅ ማድረግ ይችላሉ ማለት ኤግዛክትሊ። ስለዚህ አድማጮቼ እንደምትመለከቱት አቶ መኮንን ዝግጁ ናቸው። የኢትዮጵያ ታሪክ በጣሊያን ተደብቆብን ይቅር በማን እንደተቀየጣና ቀም በዘርና በጉሳ ተከፋፍለን የከሌ ዘር የከሌ ያዳምና ዮሐንን ልጆች መሆናችንን ረስተናል። እንደ ክርስትና እንደ ሳይንስ ደግሞ ከየት እንደተፈጠረን አላወቅንም ከየት እንደተፈጠረን። ለዚህ የዘር አባዜ ደግሞ ኢትዮጵያ ውስጥ እርስ በራስ የሚያጋድለን ነገር እየደረሰ ነው። ነገ የምትፈጠረውን አገር ለማወቅ ዛሬ የጠፋውን ውሸት መፈለግ እንገደዳለን። ያን ውሸት ለማግኘት ደግሞ የተለያየ ምሁራኖች እርስ በራሳቸው የተጋጩ ታሪክን የጻፉ ያመጣን የቱ ጋር እንደተጋጩ እነት እንፈልጋለን። እነት በጣሊያን ተቀብራብን ከሆነ ከዛ በፊትም ተቀብሮ ይሆን ፈልገን በማግኘት ዋሽቶ እንዳላያዩን አስተመረን እንታረቃለን። በሚቀጥለው በዚህ ሳምንት እንገናኛለን። ሼር ላይክ አርጉ። አቶ መኮንን ለዛሬ አመሰግናለሁ። በእናንተ በአድማጮቼና ፌስቡክ ተከታታዮቼ በዚህ ሰዓት ወይም በዚህ በሆነ ሰዓት አቶ መኮንን የሚፈልገው ታሪክ አቃለው ውሸት ነው ምናምን ብለው እየጻፉ ያሉ ሰዎች አሉ። እነሱም እየደወሉ መስመር ላይ ገብተው አንተንም የሚጠይቁ ጥያቄ መልስ ለመስጠት ዩኒቨርሲቲ አሁን ውስጥ ተገፋብ ላይ ሲትማ ውሸት ነው ሲትል ትሩ ኦር ፎልስ ብለ ሚላል ሜዲካል ሳይንስ ሲትማ ትሩ ኦር ፎልስ ብለ መልስ አታገኝ ሙሉ መልስ ኢቭን ውሸትም ቢሆን ፎልስ ብየ what the reason false alkebet kalal indeza no misatot mitnal yaschenqo no ante inditalu miyaregu selezi ne false yihono false kal
ፎልስ የሆነበትን ምክንያት አፊላል አፊላል ልክ እንደዛ እንዲያርጉ ፈልጋለሁ ፎልስ የሆነበትን እኔ መማር ፈልጋለሁ አንተ ማስተማር እኔ ፎልስ ነው ብለ ብሎ ሚያስተምረኝ ሰው ካለ እግዚአብሔር ይባርከው እኔ ከሱ መማር ፈልጋለሁ ኤግዛክትሊ ሪሰርች ከተማማ ወነተም ፈልጋለሁ ኤግዛክትሊ ይሄ መማርና መነጋገሪያ ቦታ ነው የኔ ፍላጎት አሁን ኢትዮጵያችንም የኢትዮጵያ ጣፋንታ የወደፊቷ አባሮ ተባራሪ አስሮ አሳሪ ገዳይ ተገዳይ ሳይሆን እኩል በሰው ልጅ የምንኖርባትን አገር ከመገንባት የማህበረሰብ አመለካከት ለውጥ ማምጣት ነው የኔ አላማ ኤግዛክትሊ ማስፍን አሁን ለምሳሌ ብዙ ሰው ሲናገር ሲአሌክስ ወንዶቻችን ሴቶቻችን አዋቂዎቻችን ሙሮቻ ሁሉ ሲናገር ሰማለሁ መስማትና መናገር ብቻ በቂ አይደለም እኔ ፍላጎት አሁን ኢትዮጵያ ህዝብ ቀርቦ የሚዚኮ ወያኔ ዝመቶ ለምን ተነጋግራችሁ ብሎ እዚ በጥይት ሊገለን አይችልም ይረቻላ እንዳደረገ ወጤንን ህዝቡ ይናገር እኔ አላማው ህዝቡ ይነጋገር የኔ ስተት ከሆነ ሌላ ከኔ የሚበልጡ አሉ እኮ ይሄንን ስተት ነው አንተ ተናገርከው ምንም ኤቪደንስ ቤዝድ አይደለም ውሸት ነው የሚሉ አሉ ከኔ የሚበልጡ በሳይንስም ካመን ደሞ እኔ ኦሮሞና አማራ ለማየን ለየት እንግዲህ ብር ካለ ያነኔ እናስተካክላለን ያነኔ ያደጋ ሀገር ውስጥ ስላለን ማለት ነው ያንተ ያልከው በፍጹም ስተት ነው ብሎ በመረጃ ሌሎች ጄነሲስቶች መጥተው ሲያካስተማሩ እኔኮ ስክሪፕቶን ይዤ ቁጭ ብዬ ከሌላው መበለጠ ማራል ከትምርት ቤቱ የተሻለ ኤግዛክት እና ያም ይንጣ እንደውም ያን ከፍለ ነው እዚህ ነፃ ነው እንደውም እንደታቻለኝ ውሸት ነው የሚል ሰው ሐላፊነት አለበት እኔ መልእክቴ ምንድነው ውሸት ነው የምትለው ሰውዬ ሐላፊነት አለበት ውቀቴን ወደፊት አምጣ አምጣና ለደፊት አምጣና የተደበቀ ታሪክ የመኮንኑ ውሸት ይሁን ያንተ እውነት ይሁን እዚህ እንግዲህ ውሸት ነው ብሎ የጻፈ በሙሉ ትክክለኛ ሰው ሐላፊነት አንዳንዶቹ መጽሐፍ ቅዱስንም ውሸት ነው የሚሉ ሰዎች ናቸው ውሸት የራሳቸው ቃል ራሱ መልሶ ውሸት ነው ብሎ የሚናገሩ ሰዎች ናቸው ዛክል ውሸት ነው የምትል ሰውዬ ስለ ጻፈው እንደዛ ሐላፊነት አለብኝ ነው እኔ ማለት ምንድነው ውሸት ነው ካልክ ሐላፊነት አለብኝ አለበለዚያ አንተ ራስህ አኒማልስ እና ሂማንስ ልዩነት አለን አንደኛ በመናገራችን ላንጉዌጅ ያለው ፍጡር ሰው ልጅ ብቻ ነው እውነት ነው እንደገና ሶስተኛ መፍጠር የሚችል ፍጡር ሰው ልጅ ብቻ ነው ሶስተኛ ትልቁ ደግሞ ሮንግ እና ራይት ማወቅ ከእንስሳ ይለየናል ሮንግ እና ራይት ነው ማታቅ ሰውዬ ውሸት ነው የምትል ከሆነ ያው እንስሳ ነው ማለት ነው ፕሮፌሰር ቢትዮን ዶክተር ቢትዮን አይ ዶንት ኬር ዩ አር አኒማል ምክንያቱ ካልማል ያልተለየ ዶክተር አለ ካልማል ያልተለየ ፕሮፌሰር አለ የሚያጣሉንም እነሱ አይደል አዎ ደግሞ አንድ ሶማሌ ምን አለ the most dangerous people አለ the educators የተማሩ ሰዎች ናቸው የአፍሪካ ህዝብ ጣላቶች አሉ እነሱ ናቸው ኢትዮጵያ ችግር እንደው አዎ ልቡማ ምስኪን እኮ እነሱ በጣም እግዚአብሔር እየቀባቸው ደግሞ አዋቂዎች አሉ ኢትዮጵያውያን ለምሳሌ አዋቂ የሆኑ ሰዎች እነሱን ደግሞ የሚሰማቸው ሰው የለም ብዛት እኔ አያለሁ ብዙ ብዙ አዋቂዎች ዶክተሮች ፕሮፌሰሮች አሉን ግን ስለሚንቁ ቀርቦ አይናገር ምክንያቱ አላዋቂ ሰዎች አዋቂ ሆነው ውሸት ነው ይላሉ አላዋቂ ሰዎች ከእንስሳ ገና አልተለዩ ሰዎች ውሸት ነው እሱ ምንም ማቅም እንደዚህ ነው ግን the responsibility አለ አሜሪካ ውስጥ ለምሳሌ ኦባማ is stupid car you have a responsibility መናገር መብቴ ነው ግን ያልክበትን reason አቅርብ ነው የምትባለው ዝም ብለህ አፌን መክፈት አትችልም you have to be fair አሜሪካ fair ነው fair አገር ነች you have to be fair መናገር ማወቅ አለብኝ የምትናገረው ነገር ደግሞ እነትና ውሸት መሆን ተጠንቅቀው ለህዝብ መቅረብ አለብን ዝም ብለህ ዘለህ አትውጣ ላንተም ጉዳት ነው ለህዝባችንም ጉዳት ነው ጥቅም የለውም ትርጉም የለውም እንደዛች ልጅ ጃዋር ቲንፋሻችን ያለችው ልጅ እንደዛ አይነት ማለት ነው ምክንያቱም እቺ ልጅ አሁን በሰው ደረጃ ፕሮሰስ ሆናለች ወይ ነው እኔ ጥያቄ ምክንያቱም ሰው ራይትና ሮንግን ሳይያው እንዴት እንደዚህ ጃጅ ያደርጋል እንዴት እንደዚህ ሊሆን ይችላል ጃዋር እኮ ገና ፖለቲካል ሳይንስ ተማሪ ነው ኢቭን ፕሮፌሽናል ተማሪም አይደለም ዶክተር ከሆነ ምክንያቱም ፖለቲካል ሳይንስ ተምሪ አሜሪካ ስራም ማታገኝ ፈርስት ፕሌስ ለኤሌመንተሪም አይቀጥሩም ፖለቲካ ተማሪ ፒኤችዲ ስላለ እና ፕሮፌሽን አይደለም ፈርስ አርት ነው ስለዚህ አንድ ሰው ፖለቲካ ተምሮ ስራውን ከማገኘው ትምህርት ትልቅ ተራራ ማድረስ አለ ሲንት የኛ ስፔሻሊስት የሚባሉ ዶክተሮች አሉ መናገሩን ከማይፈልጉ አዋቂዎች አንዳንድ በጣም መናገር አይፈልግ ምክንያቱ ተራው ሰው
እንሲሳው እኮ ዝም ብሎ ተራ ነው ምንም ማቅም ውሸት ነው ምሉዋል ይሄን ስለሚጠሉ ህዝባችንን ከመርዳት አፈልጉ ምን ኢግኖር ያረጋል ምክንያቱም ከማ ጋር ነው የሚናገረው የሚሰማኝስ ማን ነው ብሎ ይተውት ብዙ ሰዎች አይቻሉ ነው ማን ነው የሚሰማኝ who is inen misamay manno inezim yelijochen masadek mercedesen yenedda betena mukemeno etiopia hezb zain chaacha milu allu lemin tinno turu adellem ine aun chenqoñin i know sent sirat pa sent bir magnet techel nabar exactly na chinq saat nene yallano qininun ushetinno minnil zamo responsibility was then ushetinno nibel yim mignatum hezb fito ten mawared imata responsibility sanor ni ezadre jala sanders ushetno mitilu soch tinikaqa adirgu mekniyatum urdetus no mitorku merja illacho eh scholarly proof when peer review mi bal neger alle ihenin maqreb matchilu kona ushetno atibolu andin neger ya edi engidi online neger mannetun attaqam ግማሹ ንክም ሊሆን ይችላል አጭሶም ሊገባ ይችላል ደሞ ምን እንደንዳውራኛ ማወቅ ያለብን መንግስ ሰዎች አሉ ኦፊሻል እኔ ለነገሩ ነው ያነሳሁት እንጂ ምን እንዳዳመጠን እንኳን ሳስብ ለከ መስፍንን ፊት ስላየ ብቻ ውሸት ብሎ ጽፎ የሚወጣ ሰው አለ ምን መስፍን እኮ ምን ተናገረ ዛሬ ጥሩ ነገር ተናግሯል እስኪ ላዳምጠው ብሎ ጆሮ ስላሰጠኝ መስፍንን ስለሚጠላ ብቻ በእይታ ወይም በሌላ አመለካከቱ ይገባና ውሸት ይልና ጽፎ ይወጣል በእውነት በዚህ አጋጣሚ ማማስገን የሚፈልገው አንዳንድ ጥሩ ሰዎች አሉ በዚህ ፌስቡክ ላይ ማቸው እና ዳንኤል ነምስራት ምትባልኝ እግዚአብሔር ይባርካቸው አንድ ደግሞ በጣም ፍጹም ልቤን የዘነጠቀች ልጅ አለች እያለቀሰች እየተንጸቀሰቀች ምትናል እባካቸው ኢትዮጵያ ህዝብ ስሙዋቸው እነ ሰዎች ምኞታቸው የወያኔን ክክለላቸው ኑርነሳ ምኞታቸው ፈጽሞ ልክ እንደኔ ማለት እና እኔ አንተን ደውዬ ጠየቅኩት ምንም ፍጹም የወያኔን ክክነት እንደሌለ እግዚአብሔር ስለመሰከረልኝ መንፈስ መስክሮልኛ እና እንደዚህ እውነት ለህዝብ የሚጨነቁን ሰዎች አቃለውና ለህዝብ የሚጨነቁን ሰዎች እርዷቸው እኔ አሁን ብራኑ ጠለቅ ያለ ወቀት ባይኖረው ለህዝባችን ያረገ ያለው ነገር ለኔ ደስ ይለኛል ግን ቀርቦ የመናገር የመስማት ችሎታ አለው የተማረ ሰው ልዩነቱ ካልተማረ ሰው ምንድነው ኤዱኬሽናል ጌስ የሚባል ነገር አለ በኤዱኬሽናል ጌስ ጃጅመንት አለው ብራኖን እኔ ድሮ ጠይቄ ያለው የጥያቄ እሱ መመለስ ላቃቶ ለብርቱካን መልሽ እስኪ ብሎታል እኔን ጥያቄና ብርቱካን ራሷ አልመለሰችልኝም ለምንድነው እኔ ጠየቅኩት እንነጋገር ህዝብ ይነጋገር ስርዓቱን ወሰንትራሊዝ ወይም ይሄንን ፌደራሊዝ ህጌ ስርዓቴ ነገ ይሄ ነው ብሎ ህዝብ ለህዝብ ይሄንን ይዛችሁ ለምን አልቀረባችሁ እነ ጀፈርሰን እንዳደረጉ ህግን በእጅ ሳይዙ ትግል አልጀመሩም እነ ጆርጅ ዋሽንግተን መጀመሪያ ቀርቦ ሰባ ሰዎች ቀርቦ ነገ ለእኛና ፎር አስ ኤንድ ፎር አወር ትራንኳሊቲ ነው ያሉ ለእኛና ለልጅ ልጆቻችን የሚጠቅመው ህግ ይሄ ህግ ከነሱ ጀምሮ አልተቀየረም እስከ ዛሬ ድረስ 229 አመታቸው ያለፈው መስከረም ነው ያከበሩት የሚያሳርፈን ይሄ ነው የኢትዮጵያ ህዝብ ሌላ እንተውስኪ ሴንትራሊዝም ነው ፌደራሊዝም ነው እንምረጥና ስርዓቱን መጀመሪያ ደረጃ ወይ ሴንትራል እንምረጥ ወይም ፌደራሊዝምን እንምረጥና መጀመሪያ በእጅ ስርዓቱን እንያዝ መላው ኢትዮጵያ ህዝብ መናገሩን እንተው አንድ ለአንዱ መስበቁ ይበቃል ለዚህ ለስርዓት ንቁምና እንነጋገር ውሸታም የሚይቆን ውነታም የሚይቆን የዛን ጊዜ ውነት ይወጣል እስከ አንድ ነገር በእጅ እንጨብጥ በቀላሉ ግን ወያኔ ወርዳል ብለን አንጠብቅ አይወርድ ቀላል ነገር አይደለም እንደና 50 60 ዓመት ሊቆይ ይችላል በዚህ ከቀጠለ ህዝብ አንድነት ካለለ ወይ ካለለ 50 60 እዛ እንደውም ለነትን መሃል አዎ የሚገሉት መሳራ በቂ መሳራ በጃጅ እስከ ሰዓት ላይ ያለ ለነቱም ደሞ መሳራ ነው ለነሱ አዎ በቂ መሳራ አፍሪካ ዩሮፒን ድረስ የሚቆጣጠር ራዳር ያላቸው ሰዎች ናቸው እንኳን ኦፊሻሊ አንተ አሁን ሰዎቻችን ካለቁ በኋላ ሄዶ እንደውም የሚዋጋም አይኖርም እና መጀመሪያ ቶሎ ብለን ህዝቦቻችን ጨርሶ ሳይማጠጡ መጀመሪያ ከኋላ ለነሱ ባካፕ መሪ እንምረጥ ውጭ ያለን ገንዘባችን እንደ አባይ ወንዝ እየፈሰሰ ነው በየቦታው የእያንዳንዱ ዕቀት ዕቀታችን ራሱ ለኢትዮጵያ ህዝብ ሳንሰጥ
ኢትዮጵያ ህዝብ ሳይጠቀም እንዲው ሞተን ነው የምንቀረው። ቀጣው ወንድሜ ቀጣው ብዙ ጊዜ ቀጣው የሞተቀን ለኔ ቀን ነው ጨለመብኝ አቃለሁኝ። እና ቀጣው ምንድነው የሚለው? ዘግይቻለሁ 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 መቆነ ቀጣው ጅጉ ቀጣው ጅጉ ዘገየሁ ዘገየሁ። እና የሄደ ቀን እንኳን በርቱ ብሎ ሄዶ እንደገና ተመልሶ መጥቶ ነው የሞተ። እና እንዲሁ የሞት ነው የምናልቀው የምንቀበረው ለህዝባችን አልፍ የምናምን። ኢንዲያ ያደገው ቻይና ያደገው ውጭ ሀገር ያሉ ሰዎች ናቸው እውቀታቸውን ለሀገራቸው ያስተላለፉት። እያንዳንዳችን የምናውቃትን ለሀገራችን ማስተላለፍ እንችላለን። መሪ ግን ያስፈልገናል። አሁን አንደኛ ፌዴራል እንምረጥ፣ ሁለተኛ መሪ እንምረጥ በዚህ መሰረት። ከዛ በኋላ ትግሉን አገር ውስጥ ከሚታገሉት ጋር ትግሉን አንድ ላይ ሰባቱም ኮንቲኔንት ውስጥ ያለን ኢትዮጵያውያን በአንድ ላይ አንድ መሪ ፕሬዚዳንት መርጠን እንታገል እንታገል። ቀላል ነገር ነው። 500,000 እንኳን ተበታትነን ከምንጨው ምክንያቱም ቋታችንም አንድ ቦታ አንድ ቦታ ገንዘባችን አንድ ቦታ ነው። ኦዲተር አለ የት እንደዋለ እንደ የሚታገሉልን ለምን ብራኖ አሁንም የሚመረጠው እኔ ኦሮሞ ብሎ ያምጣ እንጂ ጀዋር ለምን ወንድማችን ጀዋር ለምን አመጣው አይመረጥም? ደስ ይለኛል ሰው ሆኖ ብቻ ይምጣ። ሰው ሆኖ ኢትዮጵያዊ ሆኖ ይምጣ። ምክንያቱም በአገራችን ውስጥ ካሁን በኋላ ኦሮሞ የሚለው ትራይብ የሚለው አይኖርም። ይሄ ፌዴራሊዝምን ከመረጥን በኋላ ትራይብ ልበሰይቲ ትራይብን መጥራት ማንም አይከለክልም። ቋንቋ መናገር ማንም አይከለክልም። ባህልን ማንጸባረቅ ማንም እንደ ባህላችን በየቦታው ውበታችን ነው እሱ እያንደ ኦሮሞ አንድ ወጪ ውስጥ ቁጫልና ውበታችን እስከ ትግራይ ድረስ ሄደን እናያለን። ለምን ውበታችን ትልቅ ውበታችን ነው። ግን ይሄ ክፍለ ሀገር የአርሲ ክፍለ ሀገር ነው፣ የባለ ክፍለ ሀገር ነው፣ የስዳሙ ክፍለ ሀገር ነው፣ ሸዋ ክፍለ ሀገር ነው። ካሁን በኋላ ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ምንትሴ ነው ምናምን የሚባለው ይጠፋል። ይሄ ፋሺዝም ስርዓት ነው። በኢትዮጵያ ውስጥ ያለው ፋሺዝም ስርዓት ነው። ስርዓቱ በክፍለ ሀገር ማለት በስቴት አሁን ሚኒሶታ ዊስካንሰን እንደሚባል ጀርመን ይኖር ጁሽ ይኖር ማንም አለ። አሁን ሚኒሶታ ለምሳሌ 70% ጀርመን ነው። ግን የጀርመን ትራይ ማጆሪቲ ምናምን ወርድ አትሰማም። እዚህ ቦታ ክልክል ነው በአሜሪካ ውስጥ እንደዛ አትሰማም። ግን 70% ጀርመንስ ናቸው። ግን ፕራውድ ሚኒሶታ እኔም ፕራውድ አደርጋለሁ፣ ጀርመኖች ፕራውድ። አሁን ለምሳሌ ዲላ ብንሄድ ኦሮሞ ማኖሪቲ ነው የሚሆነው አይደለም? እዛ ሲኖር ኦሮሞ አሁን የኦሮሞ ሁኔታ ተመልከት፣ በቁጥር ማጆሪቲ ነው ማጆሪቲ ነው። ግን የኦሮሞ ሁኔታ ሲተወስድ በየቦታ ኦሮሞ ማኖሪቲ ነው። ምክንያቱም ባለው ትግራይ ውስጥ ኦሮሞ ማኖሪቲ ነው፣ ወሎ ውስጥ ኦሮሞ ማኖሪቲ ነው፣ ሸዋ ውስጥ ኦሮሞ ማኖሪቲ ነው፣ ከባ ውስጥ ኦሮሞ ማኖሪቲ ነው፣ ስዳሞ ውስጥ 280,000 ኦሮሞ ማኖሪቲ ነው፣ ከባ ውስጥ አጋሩና ጅማ አካባቢ ነው ያለው፣ 7 አውራጃ ነው እንግዲህ ከፋ ያለው ማኖሪቲ ነው። ሸዋ እንግዲህ ሰላሌ አንተ ትሆናለህ፣ ሰላሌ እና አዲስ አበባ ዙሪያ አንዳንድ የአርሲ ሰዎች አሉ። ግን ሸዋ ተመልከት፣ ጉራጌ፣ ስልጤ፣ ደብረ ብርሃን፣ ሸንኮራው፣ ቡልጋው፣ ይሄ ማአትስ ማጆሪቲው ሸዋ ውስጥ ነው ያለው። ይሄ ኦሮሞን በጣም ጥቂት እንደው የገንቦ ጠብታ ያደርጋል። ሸዋ በጣም ማኖሪቲ ያደርጋል ኦሮሞ። ግን ምስጢሩ ምንድን ነው? ኦሮሞ ነኝ እኔ፣ ጉራጌ ነኝ እኔ፣ ጎጃም ጎንደር የኔ ዘር ነው። በክፍለ ሀገር ብቻ ነው የምንለያየው። የትም ጎንደር መጥቶ ሲዳሞ ሐዋሳ ቢኖር ዲላ ቢኖር ይርጋ ጨፌ ቢኖር ማንም ቢኖር አገሩ ነው፣ አገሩ ነው። ይሄ የዘር ነገር በሽታ ነው። ያ የዘር ነገር ማለት ሞኝ ማድረግ አንሲቪላይዝድ ይላሉ ነጮች። በዲክሽነሪ ውስጥ ማየት ይችላለች ትራይብ ማለት ምን ማለት እንደሆነ አንሲቪላይዝድ እና ኮሎኒያሊዝም ሴንቲመንት ይላል ዲክሽነሪ ውስጥም አለ። እና የኮሎኒያል ብሪቲሽ የፈጠረችው ነገር ነው ትራይብ ማለት። እና ያ ነገር በሙሉ ወሰርን አጥቦት አውጥቷል ከሀገራቸው የለም። አሁን ያለው አፍሪካ ውስጥ ነው ያለው፣ ኢትዮጵያ ውስጥ እንደውም የባሰ ነው። ይሄ ምንድነው? አንሲቪላይዝድ ኢትዮጵያ ህዝብ ያልሰለጠነ ያደርገናል። ስለዚህ እኛ ኢትዮጵያውያን በጣም የሰለጠን ህዝቦች ነን። በብዛት ሳይንቲስቶቻችን ስትመለከት መስፍን ታብዳለህ። ማአ ሳይንቲስቶች ዛሬ ለዓለም የሚጠቅሙ ኢትዮጵያውያን አሉ። ዛሬ አገሬ ነው ብለው ማይታወቅ እንደውም እዚህ የሚናገረው ምን የሚለው እንደውም እንደው ዝም ብሎ ተራ ሰዎች ነን። በፍጹም ቁጥር ውስጥ እንኳ አልገባን። ዛሬ ናሳ ብትሄድ ምን ብትሄድ ፊዚሽያንስ ደረጃ ስትሄድ በየሆስፒታሉ ዲፓርትመንት ሊደርስ ብትሄድ
ይሄው እዚ ሜትሮ እንካን ዲፓርትመንታል አፍየኛ ሰው በጣም ጥሩ ሰው አበበ እና እንዴት ተላላቅ ሰዎች አሉ ግን ቀርቦ አይናገሩም በብዛት ሸሻል አምግና ማን ነው የሚሰማን ነው የሚሉት እንግዲህ ህዝባችን ተዘብራርቋል ዝብርቅርቃችን ነው የወጣው ዶክተር ቶሎሳን እንካን ስነቁዋቻል ሰምቻል እግዚአብሔር ያሳየ እንደዚህ አይነት እግዚአብሔር ቁርአን የቀባቸው ተላላቅ ሰዎች ሚሰማቸው ተፋበት ዘመን ተናግሮ ይሄ ዶክተር ቶሎሳ ተመልከተ እና ብዙ ሰዎች አሉ ግን የማይሰማቸው እንደገና ሌላ ተጠቃሚው አለ በርቂት አሁን ያቺ ጀርመን ያለችው አይነት ልጅ ኦሮሞ እኛ ዘራችን ነው ለሚሰማ ሰው መሳቂያ ነች ያ እንደኛ አይነቱ ተራ ሰዎች ተዋቸው እነሱ ህልማችን ነው እናወራው ኦሮሞ 90 ኦሮሞ 45 ሚሊዮን ኦሮሞ 45 ሚሊዮን አይደለም ኦሮሞ 100 ኢትዮጵያ 100 ሚሊዮን ከሆነ 100 ሚሊዮን ኦሮሞ ነው ይሄ እኮ የዓለማው ትርጉም ያ ሞኬ እንግዲህ ሰዓታችን ሄደዋል የውድ ጊዜ ፌስቡክ የተከታታዮች ላይክ ሼር አድርጉ ለማንኛውም እኔ ፕሮግራም ማንም ቢሆን እውቀቱን አምጥቶ ለኢትዮጵያ ህዝብ ካካፈለ ኢትዮጵያ ህዝብ ደግሞ እንደ ወንፊት ነፍቶ ለዱቄቱ ለብቻ ገለባውን ለብቻ አድርጎ አብኩቶ ጋግሮ ይበላል የኢትዮጵያ ፖለቲካ ሁኔታ የፈጠረው ነው ለይነታችን ሁሉም የራሱን ታሪክ ጽፋል የራሱን አመለካከት ያስቀምጣል ለማንኛውም በቀነነት የምንማማር ከሆነ ጎጂ ነገር የለውም ጣቃሚ ነገር አይደለም በዚህ ሰዓት 329 ሰው ቀላል አይደለም አንድ አንድ ሰው ሼር ካረጋችሁ ከዚህ እኔና አቶ መኮንን ካረግነው ሰው ነገግሮች ውስጥ ደግሞ የተወሰነውን በአከባቢያችሁ የምታቁ የሰማችሁት ከአባት ከናታችሁ የሰማችሁት ታሪክ አለ ሁሉም ሰው የራሱ ታሪክ አለው ታሪክ ከቤተሰብ ነው የሚወሰደው ምክንያቱም ከጥንት መሰረት በየተደበቀ አንድ የተቆራረጠ ታሪክ ቢኖርንም ከናት ከአባቶቻችን ይዘን እኔ ብዙን ታሪክ ከቤተሰብ ነው የወረስኩት ጽንፋን ቢብ አይደለም እናት አባቴ ፋሚሊ ቤተሰብ በቃ አከባቢ ሰዎች ሲነግሩኝ ከልጅነቴ ስሰማ የነበረ የአባቴን ፎሌና ዋንቴውን ሳይራሱ ኬት ነው የመጣው ፎሌና ዋንቴው አሁን እኔ ፎቶ ላሳያችሁ ልጅ አጥልካ ካያችሁት እሱ ፎሌና ዋንቴ ለምንድነው ኦሮሞ ህዝብ ውስጥ ትልቁ የባህል እቃ ሆኖ የሚቀርበው በየስጠይቅ የራሱ አመጣጥ አለው ሌላ ሁሉም ሰው እንደዛ አይነት አይጠቀምም ስለዚህ ሁላችንም የግል ታሪካችን አለ በሳይንስስ ደግሞ እንደ አቶ መኮንን ሪሰርች አርጎ ኢንተርቪው አድርጎ የራሳቸው የቴክኖሎጂ የፈጠረውን ነገር ተጠቅሞ ደግሞ ዕውቀታቸውን በሚችሉ መልኩ ሲያሳውቁን አቶ መኮንን የእግዚአብሔር ቃል ነው የነገሩን ብለን አናምንም ሌሎችም ደግሞ እግዚአብሔር ቃል ነው እኛ ባህላችን አቶ መኮንን አንድ ሰው ዶክተር ነው ከተባለ በሬ ወለደ ብሎ ከተናገረ እና ያውቁት አሁን ለምሳሌ እኔ ድሮ ራሴ በሬ ወለደ ብሎ ከነገረ ዶክተር ነው በቃ በሬ ወለደ ብለን ነው እናም እኔ ራሴ ፈራ እንዴት ወልዳል ብለን ዶክተር መጠየቅ እሉንታ አለ በባህላችን ምንድነው ዶክተር ፕሮፌሰር የሚባል ሰው ወይም ደግሞ ትልቅ ቦታ ምን ሰጠውን ሰው ቻሌንጅ ማድረግ እንዳጽያት ነው የምንቆጥረው ያ ባህልም ጉርቶን እዚህ አድርሶናል አለ ወደፊት ግን እኛ እኔ በበኩሌ ሰማይ ተቀስ ላይ ትምርት ተማሪ የተባለ ሰው አንድ የተሳሳተ ነገር አለ ብዬ ስለማምን መጠየቅ መማር መስማት የእለት እለት ውሏችን ነው ፌስቡክን ለበጎ ጎን ከተጠቀምንበት ይጠቅመናል ለመጥፎ ነገር ከተጠቀምንበትም ደግሞ መሰዳደቢያ መሳሪያችንም ይሆናል ፈረንጅ ግን የፈጠረው ጥሩ ትምርት እንድንገናኝበት ሰዎች እንዲከባበሩበት መረጃ እንድንቀባበልበት እንደዛ አይነት ከተጠቀመን በሚቀጥለው እንግዲህ ቀጥታ ስርጭት መረጃ አለኝ ቀደም ብለዋል ስቱፒድ ብሎ አንድ ሰው መሳደብ ይቻላል አሜሪካ ውስጥ ስቱፒድ ነው ብሎ ለተናገረው ደግሞ ማብራሪያ መረጃ ማቅረብ አለበት ተብሏል እንግዲህ አምጥታችሁ አሁን ከሳቸው ንግግር ውስጥ የኢትዮጵያ ህዝብ በሙሉ ኩሽ ህዝብ ነው ብለዋል አቶ መኮንን
ኩሽ አይደለም ብሎ የሚቀርብ ምሁር ካለ ደሞ አቶ ካሳም ጋር አቶ መኮንን ጋር ያወራል ስለዚህ መረጃ አቀበለ እስከ ጀነሲስ ተደን ላብራቶሪ እንሰራለን አንተ ዛቀባ ሰርተ ስለዚህ ሌላው ቀርቶ እስራኤል ያሉት በሙሉ ኩሽ ናቸው ኦኬ ላብራቶሪ ኢንተርናሽናል ላብራቶሪ ነው ደማጨተ መረመ ኤግዛክትሊ ስለዚህ ስለ ዛሬው ኢትዮጵያ ውስጥ ያለን እዛም የኛ ዘር የኔ አባቴ ልጆች ናቸው ዛሉ ስለዚህ የዛሬው ሁላችንም በዚህ እናጠናቀቃለን ሼር ላይክ አድርጉ መረጃ ለሁሉ ማድርሱ ዋሽቶ እንዳላያዩን አስተምረንና አስተርቃለን ነው የኛ መሪ መፈክር ሰላም ለኢትዮጵያ ለሀገራችን ምርጥ መሪዎችን እንዲፈጠር እነሱም ያዙን ሳይሆን እኛም እናዛቸው መሪዎች እንድንፈጥር ጌታ ምርዳን እግዚአብሔር ምርዳን እኛም ደሞ የራሳችን ጥረት እናድርግ ነው ምለው መልካም ጊዜ መልካም ሰዓት